ኦኬ እሺ፣ የጀመርከው አንተ ነህ። ቅድም ስገባ ጀምሮ እኔ ነኝ ያስተማርኳችሁ ስለ ስላሴ ብለህ የገባው አንተ ነህ ኤፍሬም። እሱ ይቅር፣ አሁን ይሄ መወነጃጀው ይቅርና፣ አረ ተው። አሁን ለእንደዚህ አይነት ነገር ሰው ምን አስጨነቀ አንተ? እንደዛ ይበል ከፈለገ፣ ሰው ስቆበት ያልፋል። አሁን እሱ ነው ስላሴ የሚያስተምሩ ክርስቲያኖችን መጡ ይበል፣ እንደፈለገ ሰው ስቆበት ያልፋል። አይ ስንት ያስተማርኩ እንደሱ ሳይሆን በቃ እንደ ያሬድ በጨዋነት አኬ ደግሞ ታውራለህ። ቤተክርስቲያናችን ያላት ትምህርት አንዳንዴ ቅድምም ቤቴን በከፈቱ ሰዓት አኬ ተናግሬዋለሁ። ትዕቢተኛ አትሁኑ፣ ይሄ ለሁሉም ሰው ነው። ባይዘው ትዕቢተኛ አትሁኑ፣ ትዕቢተኞች መጨረሻቸው አያምርም። ይሄን ያህል ሶስት ወር አስተምሬያለሁ፣ አራት ወር አስተምሬያለሁ፣ እንዲህ ብያለሁ፣ እንዲህ ደግሞ እዛው ደቅ ብለህ ነው አሁን የሚለህ ከእኔ አይደል የተማርከው የሚለህ እኔ እኮ አንዱ በእርግጥ መሰከረለት እኮ ከእሱን የተማርኩት የስላሴ ትምህርትን። ይህን አልክድም ማለት አልክድም፣ ከኤፍሬም ነው የስላሴ ትምህርትን የተማርኩት። አልሐምዱሊላህ አሁን ዛሬ መካነኝ ብሎኛል። ሰይ እስትንፋስ ተዋለማ ነው ጥያቄ እየጠየቀኝ። እዛኛው ላይ ግልጽ ስለሆነ የሰው አፈጣጠርን የሚያመለክት ስለሆነ መለስኩልህ። እዚኛው ላይ ግን እንደዛ የሚያመለክት ስፔሲፊክ የሆነ ነገር የለም ነው። ስለዚህ አታውቀውም? አላውቀውም ሳይሆን እዚህ ጋር ስፔሲፊክ ተደርጎ የተገለጠ ነገር የለም ማን እንደሆነ ነው። ስለዚህ እኮ አታውቀውም፣ ስላልተገለጠ አታውቀውም። እኔም አንተም ሁሉም ሰው አያውቅም። እኔ እንትን ስለዚህ የስላሴ ትምህርት ማስተማር አቁም። ፍ ያው አንድ ነገር ብለህ ነበር እዛው ለብቻ ራሱ ባቢሎን ነህ ብለው ነበር። እና ራሱ ኤፍሬም በአንድ በኩል በአንድ በኩል ደግሞ ራሱ ኤፍሬም ሆኖ መወያየት ያለበት ሰው ነው፣ የጥሞና ጊዜ መውሰድ ያለበት ሰው ነው። ግን በጣም ልናስተውለው የሚገባው ነገር ምንድን ነው? አንድ ነን ይላሉ መጽሐፍ ቅዱስ ብቻ የሚል እምነት አላቸው። እንደው መሰረታዊ ትምህርት ላይ ምንም እኛ አንድ ነን ይላሉ። ግን የሆነ ሰው ከሆነ ሰው አይደለም የሚለያየው፣ ሰውየው ከራሱ ይለያያል። አንድ ፕላስ ደግሞ በፓስተሮቻቸው ደረጃ ልዩነት አለ። ቻን ያለው ይላል። ለምን ተብሎ ሲጠየቅ አይ ፈቃድማ የባህሪ ሳይሆን የአካል ነውና ይላል። ኦኬ ኖ ፈቃድ የአካል አይደለም የባህሪ ነው ተብሎ ልክ ሲነገረው ኧረ አባቶችም እንደዚህ ነው ያስተላለፉት ሲባሉ ሆኬርስ ይላል። መጽሐፍ ቅዱስ ብቻ የምንል አማኞች እኮ ሁሉንም በመጽሐፍ ቅዱስ ነው የምንመዝነው። ሁሉም ከመጽሐፍ ቅዱስ በታች ናቸው። ሁሉም ከመጽሐፍ ቅዱስ በታች ስለሆኑ መጽሐፍ ቅዱስ ብቻ የሚል ትምህርት ስላለን አይ ፈቃድ የአካል ነው እንጂ የባህሪ አይደለም ይላል። ቆይ አንዴ ንጽጽር አድርግ እያስቀመጥኩ ነው ማይ ብራዘር። አዎ ግን አይ ነው ከጥያቄ ሄራክ ከተጠየቀ አራኩ ሳሚ በሁሉም ዘንድ ያለውን እይታ ለማስቀመጥ እኮ ነው። ከታ እያስቀመጥኩ ላሳየው ነው ለዜድ በጣም ስላሴ ላይ አይደለንም ያለ ነው። እና ይሄ እኮ ስላሴ ጉዳይ አይደለም። ፈቃድ ራሱ የአካል ነው የባህሪ ነው የሚለውም አብሮ ስለሚያያዝ እኮ ነው። ኦኬ እሺ፣ በቃ ግን እንትኗን ተዋታ። ቅድም ፍሬም አድርገን አልነበር? ፖለቲክሷን ተዋትና። ኖ ኖ ኖ፣ ይሄ የፖለቲክስ ጉዳይ አይደለም። የፖለቲክስ ጉዳይ አይደለም። ሊትራሊ ነው። ግን ሰው በምን መልኩ መሄድ አለበት የሚለው እንዲታወቅ ነው። በምን መልኩ እይታዎቹ ራሳቸው በምን መልኩ ነው ሊድ መደረግ ያለባቸው የሚለው እንዲታይ ማለት ነው። ኦኬ ወደ ጥያቄ ናሽ። እሺ ስንመለስ እንዲያ እና እንዲያ ያሉ እይታዎች በፕሮቴስታንት ውስጥ ይሰጣሉ። አልፎ አልፎ እንዲህ ሲሰጡ ይሰማሉ። ግን ወደ እኛ ዘንድ ስትመጡ ክርስቶስ የሰውነት ባህሪና የመለኮት ባህሪ አለው፣ ስለዚህ የሰውነት ፈቃድና የመለኮት ፈቃድ አለው ከሚለው ጋር በተያያዘ እኛ እዚህ ላይ ምንም አይነት ጭቅጭቆች ውስጥ አንገባም። ከምን አንጻር ክርስቶስ የሰው ባህሪና የአምላክ ባህሪ የሚባል ሁለት የተነጣጠለ ባህሪ የለውም። ግን የአንዱ ባህሪ የአምላክም የሰውም ባህሪ ነው። የስ እንዲህ ብለን እናምናለን። የአምላክም የሰውም ባህሪ ነው። ግን የተነጣጠለ ሁለት ባህሪ ብለን አናምንም። እኛ የተከፋፈለ ሁለት ባህሪ ብለን አናምንም። ኦኬ ሁለት በሚል አንገጥም። አንዴ መሀል አትግባ። ሲያለቅስ የሚያለቅስ መሀል አትግባ። አይ ጥያቄ እኮ እየጠየቁ ነው። አኬ ለምን እንትን ትላለህ? ጥያቄ ስለሆነ እሺ ቀጥል። ቀጥል። እሺ ምን? አይ ለምሳሌ ሲያለቅስ የሚያለቅሰው የዲቫይን ኔቸሩ ነው እያልክ ነው? አብሮ የሚል ቃል አልወጣኝም። አብሮ ካልክማ ሁለት አደረግ። ስግው ቃል አለቀ። ስግው ቃል አምላክም ሰውም የሆነው ነው። እርሱን ያለቀሰው የሞተውም አምላክም ሰውም የሆነው እርሱ ጌታችን ኢየሱስ ነው። በፕሮቴስታንቱ አስተምህሮ በአንዳንዶቹ እንግዲህ አሁን አንተም ሀሳብ እዛ ውስጥ ይመስለኛል ንስጥሮሳዊ ነው። የሞተው ስጋው ነው፣ ሰውነቱ ሞተ ምናምን ማለት ስጋ ይሞታል ምናምን አይነት የሚመስሉ ነገሮች እንደዛ አይደለም። በቃ የሞተው አምላካችን ሞቶልናል ብለን እናምናለን። አምላክ በስጋ ሞተ፣ አምላክ በስጋ ተወለደ። ስለዛ መነጣጠል የሚባል ነገር የለም። አምላክ በስጋ ተራበ፣ አምላክ በስጋ ደከመ ብለን እንኳን እንደዚህ ብለን እንኳን እኮ አምላክ በስጋነቱ ሲሞት አምላክ ሳይሆን የሞተው በስጋው ነው የሞተው አይደል?
አምላክ ሞተ ግን በስጋ ተብሎ ይነገራል ወይም ደግሞ የሞተው በስጋ የስጋ ባህሪ ምን ስለሆነ ነው? የስጋ ባህሪ ምን ስለሆነ ነው? የተቀጸለው ለአምላክ ነው። ለአምላክ የተቀጸለው አንድነት ስላለ ነው። ባህሪ ይኸውልህ፣ አምላክ በስጋው ሞተ ሲለን ጴጥሮስ የሟቲነት የማን ባህሪ ስለሆነ ነው? ሟቲነት የሰው ባህሪ ነው፣ ግን ያንን ባህሪ አምላክ የራሱ ስላደረገ አምላክ ሞተ ተብሎ ተነገረለት። በምን ከተባለ የራሱ ባደረገው ስጋ እኮ አምላክ እኮ ያ ይገባኛል። እሱ ጥያቄ ግን በደንብ ስማ፣ ሟቲነት የሰው ባህሪ ነው፣ የሰውነት ባህሪ ነው አይደል? ሟቲነት በአጭር ቃል ሟቲነት የሰውነት ባህሪ ነው። የሰውነት ባህሪ ግን አምላክ የራሱ አድርጎታል። ያ ባህሪ ግን ይኸውልህ፣ ሟቲ የሆነው የሰው ባህሪ በባህሪነት ግን በአምላክ ላይ ነበር አይደል? ማለት አምላክ በአምላክ ላይ ነበረ ማለት ነው። ኢንካርኔት ሎጎስ ላይ የሰውነት ባህሪ ታይቶ ነበረው፣ ምክንያቱም በሰውነቱ ሞቷል አይደል? የሰውነት ባህሪ ነበረ ስትል ከአምላክነት ባህሪ ጋር አንድ ባህሪ ሆኖ ነው ወይስ የተነጣጠለ ባህሪ ሆኖ? እኔ እየጠየኩ ያለሁት ስለ ሰውነቱ ብቻ እያወራሁ ስለነጥዬ እያወራሁ ስለሆነ እያወራሁ ያለሁት ስለዛ እኮ በክርስቶስ ዘንድ የተነጠለ የሰው ባህሪ የሚባል ነገር የለም። የተነጠለ የሰውነት ባህሪ አለ ካልክ ይሄ ምን ይባላል መሰለ፣ ኔስቶሪያኒዝም ይባላል። ምን እያለ ነው? ለምንድን ነው ጴጥሮስ በስጋው ሞታል? ቆይ አንዴ የአንተ እምነት ብቻ ነው ወይስ ለምሳሌ ሳሚ የተነጠለ የሰውነት ባህሪ አለ በክርስቶስ ውስጥ ብለህ ታምናለህ? ቆይ አንዴ በስጋው ሞተ ሲለን ጴጥሮስ ተሳስቶ ነው? አንዴ ዜድ፣ የሁላችሁም እምነት ከሆነ ሰፋ አድርጌ ልድበት፣ ካልሆነ ግን አልለፈው። አይደለም ወደ እኔ ከመጣህ የእኔንም ጥያቄ እንድትመለስ እኮ። አንዴ ከመመለሴ በፊትና አንዴ ሳሚ ከመመለሴ በፊት የዜድን ከመመለሴ በፊት በክርስቶስ ውስጥ የተነጠለ የሰው ባህሪ አለ ብለህ ታምናለህ? መነጣጠል የለም፣ መጠበቂያዎች እኮ አሉ። ሁለት ባህሪ ስ መነጣጠል የለም። ታዲያ ምንድን ነው? እሺ በቀጠልሽ፣ በቃ መነጣጠል የለም። ቴንኪዩ፣ እግዚአብሔር ያክብር። ባይዚ እኔ ጥሩ ነው። እሺ የሳሚ አፕሮችን ጥሩ ነው። እሺ ቀጠል፣ የአንተን ደግሞ ጥያቄ ቀጠል። ስለዚ የዜድ ቶ እኔ ያነሳሁት ጥያቄ ላይ እንሄድና የአንተን ደግሞ የዜድም ጥያቄ ባይዘዌ ተመሳሳይ ጥያቄ ነው። የዜድ ቶ ንስጥሮሳዊ ነው። ያንተን ብቻ ሳ አገላለጽ ጉዳይ ነው። ተዋት፣ ፖለቲክሷን ተዋት። ግልጽ እኮ ነው። ምን አንተም እኮ የለም እንደዚህ አይነት ነገር አልክኝ ሳሚ። ይሄ እኮ ግልጽ እኮ ነው። እናንተ አካልአለህማ እሱ ራሱ ነው የተነጠለ እኮ አላለቅድም። አንተ ስለተለያዩ አካል ስለ አካል እያወራ አንተ አካልሶኬልስልስልስል የለም ብለሃል ቅድም እኮ አክዬ፣ እንደውም ጭራሹ ነው ምን የለም ቅድም አካል የለም የሚል እንትን አንስተሃል። አንድ አካል ነው የሚል ነገር በሶስትነት ራሱ ላይ በሶስትነት ላይ በምን ስላሴ ላይ ነው ጋር ስታወሩ፣ ቅድም ስለ ባህሪ ስታወራ አካል የለም ደግሞ ብያለሁ እኔ። ሶስት አካል የለም አልኩ የምትለው አለቀብህ? ጥያቄ እንምጣና የምትለው አልቆብህ ከሆነ አላውቅም። ሳሚ የመጨረሻ ጥያቄን አቅርብልኝ። 72 ነው 73 የጠይቅ ያለው አክሊል ግን መልሱን አልመለስክልኝም። ማትመልስልኝ ደግሞ መልሱ ስለማታውቀው ወይ ደግሞ ቴዎሎጂካሊ ከኔ ኮንሴፕት ጋር ወይ ከኔ ቴዎሎጂ ጋር አግሪ ስለማታደርግ ሳይሆን ለፖለቲካል ኮሬክትነስ ነው ብያለው። ይሄ ደግሞ የአንተ ብቻ አይደለም። እንደዛ ብለህ የምታስብ ከሆነ ለምን ታወራለህ ታዲያ ሳሚ? ምን ጥቅም አለ? አይደለም እኔ አንተና መሞገት የፈለግኩትኝ የሌለ ትምህርት አይደለም እኮ እያወራ ያለው ኦልሬዲ ያለ ትምህርት ነው። 2001 ምናምን ዓመት ያስቆጠረ ትምህርት ነው እያወራህኝ ያለው። ዛሬ አንተ አዲስ ትምህርት አመጣህ እያልኩ አይደለም። ግን ደግሞ አንተ ግን እንደ አንድ ኢንዲቪዥዋል ራሽናል ፐርሰን ግን ፊትለፊት ላይክ ቸርች ሂስትሪ ላይ ስናነሳ ያለውን ፖለቲካል ኢሹ የተለያየ ባለፈውም ከልደት ጋር መጀመሪያ ላይ ዲቤት ሳደርግ አንስቼዋለሁ ይህንን ሀሳብ። ሶ አሁንም ስፔሲፊክ ላድርገው እና መልሼ ፓራፍሬዝ ላድርገው ባይዘ ስላሴ ላይ የስላሴን ፍቃድ ከዚህ በኋላ እናነሰዋለን ደግመን። በስላሴ ዘንድ ሶስት ፍቃድ አለ የሚለው ትምህርት አሁንም ትክክለኛ ትምህርት አይደለም። የአገላለጽም ሀሳብ ይሁን ዳጸ ልሳንም ይሁን ለመግለጽ ተሞክሮ የተደረገም ስህተት ይሁን ግን ትምህርቱ ግን እንደ ትምህርት ትክክል አይደለም። እሱን ምናልባት ደግመን እናወራበታለን። ግን አሁን ክራይስት ላይ ስንመጣ ፍቃድ የሚገለጠው የሚጠራው ለባህሪ ነው ብለናል። ለዛ ነው በስላሴ ዘንድ አንድ ፍቃድ አለ ያልነው። አብም ወልድም መንፈስ ቅዱስም የሚጋሩት አንዱን መለኮታዊ ባህሪ ስለሆነ ለአብም ለወልድም ለመንፈስ ቅዱስም የምንጠራው ፍቃድ አብ አዎ ለብቻው ፍቃድ አለው ብሎ መጽሐፍ ላይ በግልጥ ይነግረናል።
ወልድንም መንፈስ ቅዱስንም ፍቃድ እያለ በግል ለአብም ለወልድም ለመንፈስ ቅዱስም ለአካሉ ተጠርቷል። ያ ፍቃድ ሲጠራ ግን የአንዱን የባህሪ ፍቃድ ነው እንጂ የተነጠለና የተለየ ወይም ደግሞ ዲስቲንክቲቭሊ እና ሴፓሬትሊ ያለ ሌላ ፍቃድን አይደለም የሚለው ላይ አግሪ አድርገናል እኔም አንተም። ሶ ፍቃድ ለባህሪ ይጠራል የሚለውን ካመንን አንተም እዚህ ጋር ካመንክ ኢየሱስ ክርስቶስ ጋር ደግሞ አብና መንፈስ ቅዱስ ገንዘብ ያላደረጉት ወልድ በተለየ አካሉ ገንዘብ ያደረገው የሰውነት ባህሪ አለ ብለናል። ስለዚህ ያ የሰውነት ባህሪ ደግሞ ምን አለው? ፈቃድ አለው። ለዚህም ነው ለኢየሱስ መለኮታዊ ፍቃድም የሰውነትም ፍቃድ አለው እንላለን። ዲቫይን ዊል እና ሂውመን ዊል እንላለን። እንግዲህ ይህንን ግን እኛ ስንጠራው ሁለት አንለውም ብለህ ደግሞ መልሶ እርስ በርሱ የሚጋጭ እና ኮንትራዲክሽን ውስጥ የሚገባ ቴዎሎጂካል ነገር አንስተሃል። ቴዎሎጂካሊ እኔ ችግር የለብኝም ስታብራራው ዲቫይን ዊል እና ሂውመን ዊል አለ የሚለውን አምነሃል፣ ግን ሁለት አይደለም የሚለው ላይ ነው ያነሳኸው። ይሄ ከሆነ ደግሞ አንድ ነው የምንል ከሆነ ያንን አንድ ፍቃድ ደግሞ ለስላሴ የምንጠራው ተመሳሳይ ፍቃድ ስለሆነ በስላሴ ዘንድ አንድ ፍቃድ ነው ያለው ያ ኢንካርኔትድ ለሆነው ለኢየሱስም ያው አንዱ ፍቃድ ነው ካልን እንግዲህ ኢየሱስ ክርስቶስ ጋር ደግሞ ገንዘብ ያደረገው ከማርያም የነሳው ስጋ የሰጠው ሁለተኛ ፍቃድ ደግሞ የሂውመን ዊል ደግሞ ስላለ ያንን ዊል አንድ ለማድረግ ስለሆነ የስላሴ ደግሞ እንጠራለን ማለት ነው። ጥያቄህን ግልጽ ብታደርገውና አንድ ይችን ጥያቄ ግልጽ ላድርገውና ኢየሱስ ክርስቶስ በአንድ ቃል ልጠይቀ ኢየሱስ ክርስቶስ በስጋው ወይም ደግሞ በስጋዊ ባህሪ ወይም በስጋ ከድንግል ከተወለደ በኋላ የተሰጠውን ያን ሂውመን ዊል ያልነው እኔም አንተም አግሪ ያደረግንበት ለስላሴ ይጠራል ወይስ አይጠራም? ቀጥታ መልስልኝ። ይጠራልም አይጠራልምም ካልክ በኋላ ግን ጥያቄ አለኝ። ኦኬ፣ አላማ እዛ ጋር ማቆም አይደለም። ምን ማለት ነው? ለስላሴ ይጠራል ማለት ለአብ ለወልድ ለመንፈስ ቅዱስ ይጠራል አይጠራም ማለት ምን ማለት ነው? ኢየሱስ ክርስቶስ በስጋው ያገኘውን ዊል ወይም በሰውነቱ ከማርያም በነሳው ስጋ ሂውመን ዊል እንዳለው አንተም አምነሃል። ሶ ያ ሂውመን ዊል ለአብ ለወልድ ለመንፈስ ቅዱስ ይጠራል ወይስ ለወልድ ብቻ በተለየ አካሉም ይጠራል? ኦ አይ ሲ። እሺ፣ ፍቃድ ላይ ሲመጣ ከባህሪ ጋር የተወሰነ የሚለያየው ነገር አለ። ምን ማለት ነው? ለባህሪ አይነገርም እያልኩኝ ሳይሆን ባህሪ ማለት በራሱ ፈቃድ ነው ማለት ነው። እንደዛ ብለን አናምንም አይደለ? ባህሪ ማለት ፈቃድ አይደለም በራሱ ወይስ ነው ብለን የምታምኑ? አይደለም። ባህሪ ስንል መለኮት ነው እያወራን ያለ ነው እኮ። አዎ፣ ባህሪ ማለት ራሱን ችሎ ፈቃድ ማለት አይደለም። የሰውነት ላይ የሚሆን ባህሪ ማለት ፈቃድ አይደለም ራሱን ችሎ። ባህሪ አንዱ ባህሪ ሌላው ባህሪ ተገዝቶ በዛ ውስጥ ተጠቃለለ አለቀ የምንለው ነገር አይኖርም። ፈቃድ ላይ ግን እንደዛ ብለን መናገር እንችላለን። አንዱ ፈቃድ ለሌላኛው ፈቃድ እየተገዛ መኖሩ ይችላል። ስለዚህ ዲቫይን ዊሉ ሁሌም ኤክሰርሳይዝ የሚደረገው ዲቫይን ዊል ነው ማለት ነው። ሁሌም ቢሆን ዲቫይን ዊል ኤክሰርሳይዝ እያለ ነው። አንዴ ቆይ፣ እኔ ጠፋ አላልኩም ግን ሙሉ በሙሉ ለመለኮት ፈቃድ ያዊ ለአብና ለመንፈስ ቅዱስ ይጠራል። አንዴ እሺ፣ አንዴ እኔ እንደዛ አላልኩም። ጌታችን በተለየ አካሉ የነሳቸው የስጋም ባህሪ ሆነ እንደዚህ ፈቃዱ ምናምን እንደዚህ አይነት ነገሮች ለመንፈስ ቅዱስም ለአብም አይነገርም ብዬ ከቅድም ጀምሮ ተናግሬያለሁ። ግን ምንድነው እኔ የተቃወምኩ ነጣጥለን ግንን ያልኩ ለምሳሌ ክርስቶስ ጋር ስትመጣ የእኔ ፈቃድ አይሆን ሲል ይሄ የሰውነቱን ፈቃድ ነው ያለው ብለን ሙሉ በሙሉ የምንነጠለው ከሆነ እና በክርስቶስ ውስጥ ሁለት የሚጋጩ ፈቃዶችን አስቀምጠን አንዱ መሞት ሲፈልግ አንዱ መሞት አይፈልግም እያልን የምናስቀምጥ ከሆነ ይሄ አደገኛ ነው። ስለዚያ ምንድነው እኔ እያልኩ ያለሁት የክርስቶስ ኢየሱስ ፍቃድ አንድ ዲቫይን ዊል አለው። ያ ዲቫይን ዊል ግን ስንል የሰውነት ፍቃዱ ቀርቶ ሳይሆን ያ የሰውነት ፍቃዱ ሙሉ በሙሉ ራሱ ሰውነቱ ማለት ነው ለምን ስለሚያስገዛ ነው? ለመለኮት ፈቃድ የሚያስገዛ ስለሆነ ነው። ከዛ አንጻር ነው አለቀ። እኛ አንድ የምንለው በምን ምክንያት እንደ ቅድሙ እንዳይሆን ነው። አሁን ምንድነው እኔ ጥያቄ አንተ ስብከት ካረከው እንደ ቅድሙ ነው የሚሆነው። ሶ ጥያቄ ላይ የኔን ፖይንት አርጊው ነው እያረክ ያለው ታረለ። ሶ የሆነ መልስ መልስ እሱን ተንተርሼ የምጠይቅ ጥያቄ እንዲህ እየተጨቃጨቅን እንዳይነጋ አንድ እንደዚህ እናርገ ሳሚ እየተጨቃጨቅን እንዳይነቃ። እኔ ቀን ላይ ምናልባት አይተህ ከሆነ ከመጀመሪያው ጀምሮ ብዙ ሰዓት ቁጭ ብያለሁ እዛ ቦታ ላይ እና በጣም ብዙ አድካሚ ነው። ብዙ ማውራት ታውቃለህ፣ በጣም አድካሚ ነው። ስለዚያ አሁንም ብዙ ሰዓት እንዳንወስድ
ኦኬ ብዙ ሰዓት እንዳንወስድ ኢቨን ቀጠሩም ነበርኝ ላይቭ እንደምንከፍትም እኮ ላይቭ እንደምንከፍትም ቀጠሩም ይዤ ስለነበረ ጭራሽ ምንም ሳልገባ ሊያልቀ ነው ሰዓቱ አንተ ጋር ብቻ መጥቼ ማለት ነው ስለዛ ምን እናደርግ መሰለ አንዴ በስነ ስርዓት ብቻ አስቀምጠልኝ ማገም ሳንጎዲያም ኤኒ ታይም መመለስ ከፈለክ እኔ ደስ ብሎኝ ነው መመጣው አንተ ቤትም ይሁን እኔ ቤትም ኤኒ ታይም በደስታ ሳሚሽ አሁንም ቢሆን ግን ቢያንስ እንዲህ ከተነጋገርን አይቀር ማለት ነው ቢያንስ የሆነ በቃ አጠር መጠና አድርገ ጥያቄዋን አስቀምጣትና እኔ ልመለስልህና ካስማማ አሰየው ካላስማማም ሌላ ጊዜም ደግሞ እናወራለን እንግዲህ ያው ግዴታ መስማማት ስለማይቻል እዛ ከሆነ እንግዲህ ጥያቄዎቹን አንዱ ጥያቄ ውስጥ ያለውን ሁለተኛና ሶስተኛ ጥያቄ ላንሳልህና አንዴ ፓራፍሬዝ ላድርግልህ አሚን አንዴ ልሰብስብልህ ሶሪ ሶ ባንዴ ቃል ልሰብስብልህ የመጀመሪያው ፍቃድ ለአብ ለወልድ ለመንፈስ ቅዱስን በኢየሱስ ክርስቶስ ዘንድ ያለው የሰውነት ፍቃዱ ሂውማን ዊሉ ለስላሴ ይጠራሉ የሚለው ነው አይጠራም ነው የምትለው ምንም ጥያቄ የለውም አይጠራም ለሚለው ግን አይጠራም ካልክ ደግሞ እያልክ ያለው ሁለቱን አንድ ሆኖ መጥቷል የሚለውን ልታነሳ አትችልም ማለት ምክንያቱም ኢየሱስ ክርስቶስ ጋር ጠፍቷል እስካላልክ ድረስ ሂውማን ዊሉ አለ ስትል ከዲቫይን ዊሉ የተለየ መሆኑን ታውቃለህ የተነጠለ ማለት አይደለም የተለየ መሆኑን አንተም ታምናለህ ሂውማን ዊሉ እና ዲቫይን ዊሉ ማለት ነው ሶ ያንን ለአብ ለወልድ ለመንፈስ ቅዱስ ማንጠራበት ምክንያት ምንድነው ኢየሱስ ክርስቶስ ጋር ሁለት ባህሪ ስላለ ነው አንተ ሁለት ባህሪ ብለህ በቀጥታ ባትጠራውም ፍጹም መለኮትና ፍጹም ሰው መሆኑን በኢየሱስ ክርስቶስ ዘንድ መለኮታዊ ባህሪም የሰውነት ባህሪም እንዳለ አንተም ታምናለህ ለምሳሌ ቀደም ዘድ ያነሳቸውን ሙግቶች እናንሳ ለምሳሌ ማዘን ማልቀስ መጨነቅ መታወክ ለኢየሱስ ክርስቶስ እንዳለ ተጠርተዋል እነዚህ ሁሉ ግን የማን ባህሪ ናቸው? የሰውነት ባህሪ ናቸው አይደል? መለኮት ዘንድ መጨነቅ የለም፣ መለኮት ዘንድ ማዘን የለም፣ መለኮት ዘንድ ማልቀስ የለም። ሆኖም ግን አምላክ በስጋ ያንን ሆኗል እንላለን። መሞትንም እኮ ስናወራ እኮ አምላክ በስጋ ሞተ እንላለን እንጂ አምላክ መዋቲ አይደለም። መዋቲ የሰውነት ባህሪ ስለሆነ ስለዚህ ሂውማን ዊሉን እና ሂውማን ኔቸሩን አለ ብለህ የምታምን ከሆነ in the meantime will ደግሞ ለኔቸር ነው የሚጠራው ብለህ የምታምን ከሆነ ኢየሱስ ክርስቶስ ጋር ሁለት ፍቃድ አለ ማለት ነው ሶ ይሄንን አሁን እዚህ ሐሳብ ላይ ማለት ይችላልህ እኔ ጨርሻለሁ ካንተ ጋር ሌላ ሰው የሚጠይቅ ካለ መጠየቅ ይችላል ካንተ ጋር ግን እዚህ ጋር አይደለም እናበቃው በክርስቶስ ኔቸር እና will ላይ በሚመች ሰዓት ላይ ማውራት እንችላለን እኔ ቤትም አንተ ቤትም ቢሆን እመጣለሁ ኦኬ ጥያቄ ያለው ከዛ ቃል ምናልባት ይከተላል እዚህ ላይ እንግዲህ ያለውን ነገር ሰብሰብ አድርጌ ለመመለስ ያህል በክርስቶስ ኢየሱስ ውስጥ እንግዲህ ሁለት ባህሪ ስላለ ሁለት ፈቃድ አለ የሚል ነገር ተነስተዋል። አየኛውን እንደነዚህ አይነት አገላለጾች ላይ በክርስቶስ ውስጥ ሁለት ባህሪ አለ፣ ሁለት ባህሪያት አሉ፣ ሁለት ሆነው የሚለውን ይሄን አገላለጽ አንጠቀመው። የሰውነት ባህሪ ሆነ የመለኮት ባህሪ ጠፍቷል ብለን ስለምናምን ሳይሆን ይልቁን ተዋህደዋል ግን ብለን ስለምናምን ኦኬ ሚያፈሰስ ነው የሚለው አንድ የሆነ ባህሪ ኦኬ አንድ የሆነ ባህሪ የማን የስግው ቃል የስግው ቃል አንድ ባህሪ ዋን ኔቸር ኦፍ ዘ ኢንካርኔት ሎጎስ ነው የምንለው የስግው ቃል ባህሪ አንድ ባህሪ ነው ስንል የሰውነትንም የአምላክነትንም ፕሮፐርቲዎችን እንደያዘው ሆኖ ወደ ፈቃድ ስትመጣ ፈቃድ ከባህሪ ጋር አይደንቲካል አይደለም ይሄን እኔ ማንተም ቀደም ተባብለናል ፈቃድ ከባህሪ ጋር አይደንቲካል ሆኖ በቃ ፈቃድ ማለት ባህሪ ባህሪ ማለት ፈቃድ ነው ማለት አይደለም ፈቃድ ላይ ለየት ያለ ነገር አለ ምንድነው ፈቃድ የሰውነት ፍቃዱ ሙሉ በሙሉ ለመለኮት ፍቃድ የሚገዛ ይሆናል ኦኬ ራሱን ለመለኮት ፍቃድ የሚገዛ ይሆናል ስለዚህም ኢየሱስ ለምሳሌ የኔ ፈቃድ ብሎ ሲናገር እየነጠልን የሰውነት ፍቃዱ እየነጠልን የመለኮት ፍቃድ የሚባል ነገር የለም እንደዚህ አይነት ነገር ጭራሽ አይታሰብም ራሱ እንደዛ የምንል ከሆነ ነጠለን ማለት ነው የምንል ከሆነ በመነጠል መልኩ የምንናገር ከሆነ ነው ያልኩት ከሆነ በፈቃድ ደረጃ እንግዲያውስ ሁለት የተለያዩ ፈቃዶች ይኖሩና አንደኛው በክርስቶስ ውስጥ አንዱ ግማሹ የሆነ አልሞተም ሲል ግማሹ እሞታለሁ እያለ እንዲህ አይነት ግብግብ ይፈጠራል በኢየሱስ ውስጥ የሚል ነገርን አስቼ ነበር በክርስቶስ ውስጥ የሰውነት ባህሪው የተነጠለ ባህሪ እንዳልሆነ ሁሉ ምንም እንኳን ዘድ የተነጠለ ባህሪ ነው ብሎ ቢናገርም ቀደም እና ሳሚ ብታረመውም የተነጠለ ባህሪ እንደሌለ ሁሉ የተነጠለ ፈቃድም የለም የተነጠለ ፈቃድ ስለሌለ የተነጠለን ፈቃድ ይዘን የምንቆጥር አይደለንም ነው
ሙሉ በሙሉ ይልቁንም ለመለኮት ፈቃዱ የተገዛ ይሆናል። ሶ ከዛ አንጻር የሚታይ ነው። ይሄ ተጸጸተ ከተገዛ አኪይ ከተገዛ ጥያቄ ከተገዛ የትኛው ነው? የትኛው ነው? ይቺ ጽዋ ትለፍ ያለው የትኛው ነው? አኪይ ከተገዛ አንዴ ባክን እኮስ ማ ስለዚህ ስለተገዛ ቀደም ቀደም እኮ ጠይቀኝ ጠይቀኝ ብዬ እኮ አንተ ማወርቆ ይኸውልህ በጣም በጥያቄ የሚያስነሳ ነገር ነው የምታወራው እኮ አኪይ ዝም ያለው እርግጠኛ ነኝ በጣም ብዙ ሰዎች ቆይ በጣም ብዙ ሰዎች እንደ እኔው እንደዚህ የበላቸው ያሉ ሰዎች አሉ ሊጠይቁም ይፈልጉ ለምን መሰለህ አሁን ከተገዛ እንደውም ጭራሽ የመለኮቱ ነው ማለት ነው ከኔ ለፍ ያለው ጠቂ ነው ከፈቃድ ጋር በተያዘ ለስላሴ ይነገራሉ ያልከኝን እሷንም ልበልህና ልጨርስ ለስላሴ ለአብሮ ለመንፈስ ቅዱስ ይነገራል ነገርም ቃሌ ግን ጥያቄ ካለው ዜድ ለቃሌ እድል እንስጠውና እንትን ማለ ከኔ ጋር ሌላ ጊዜ ማውራት ፈልጋለሁ እና ስለዚህ እንደዛ እናደርጋለን። ለምን አሁን የመለስ ብዙ ጥያቄዎች አሉኛት ነው አንድ ጥያቄ ብቻ ልመለስ፣ ለአንድ ሰው እድል ስጥ። እኔ ልጠይቅ ይፈቀድልኛል ወይ? ቃሌ ይጠይቅ። አንድ ጥያቄ ብቻ፣ አንዳንድ ጥያቄ ሁለታችሁም ጠይቁ፣ ችግር የለውም። እስካሁን ስለቆየ ይህን ሁሉ ሰዓት ቆይቼ አሁንም አንዳንድ ትላለሽ። ሁለታችሁም ጠይቁ፣ የሁለታችሁም መልሱ ይሉታል። ችግር የለውም። እሺ ይሁን እንግዲህ ኦኬ፣ አይ የኔ አጭር ጥያቄ ስለሆነ እኔ ልጠይቅ። በቃ አጭር ጥያቄ ነው። ጌታ ኢየሱስ የኔ ፍቃድ አይሁን የተባለ ያለው ፍቃድ አለ አይደል? አይሁን የተባለ ፍቃድ አለ አይደል? ያ አይሁን የተባለው ፍቃድ የትኛው ፍቃድ ነው? እሺ፣ እስካሁን ስንመልስ የነበረ ነው። አንዴ እሺ፣ አይሁን የተባለው ፍቃድ የማን ነው? እሺ፣ ቀጣይ ሁለተኛው ጥያቄ የማን ነው? አይሁን የተባለው ፍቃድ ቀጥላለሁ። እመልሳለሁ። ይህ ከቅድም ጀምሮም ስመልሰው የነበረ ነው። በነ ጉርጉሩ ዘንዚናዙም በምናምን ማሳያሉ ችግሩም ስመልሰው የነበረ ነው። በነ ጉርጉሩ ዘንዚናዙም በምናምን ማሳያሉ ችግር የለም። እሱን ያዝ አድርገውና ቀጣይ ሁለተኛ ጥያቄ አለ የለም? አንተማ በቃ ጠየቅ እኮ ይመለስልሃል። ከተቀበልክ ትቀበላለህ፣ ካልተቀበልክ አልዳረቅም እኔ። እሺ፣ ሌላ የሚጠይቅ ሰው ካለ እሺ። ሁለተኛ ጥያቄ ካናል አይ ስትሞግል አሁን ለምትመልሰው መልስ ደግሞ ለመሞገት ፍቃደኛ ሆነ። አንተ ጭቅጭቅ አስበህ ነው እንዴ? እኔ ጥያቄ ነው እየተቀበልኩ ያሉት መልስ መልሳለሁ። እንግዲህ እሱ ልተባበራቸው አሁን እየተጨቃጨኩ ልቀጥልማ አልችልም። ስለ ጭቅጭቅ አለ እንትን ነው አክሊል እንትን ነው የአስተማሪና የተማሪ ጥያቄ እንዳይሆን እንትን ነው ላይክ ከመለስክ በኋላ አሁን ሳሚ ምን መሰለህ አሁን እያላችሁኝ ያላችሁት አሁን እስካሁን ድረስ ለሳሚ እድሉን ሰጥቼ መጥቼ ቤት ድረስ ቁጭ ብዬ ስጠይቀኝ ነበረ። እኔ ቁጭ ብዬ ምንም ሳልጠይቅ ይህን ሁሉ ሰዓት ስጠየቅ ነበረ። በጣም እርሊ ነው የገባሁት፣ ወደ ሁለት ሰዓት አካባቢ ሳይሆን አይቀርም እዚህ ከገባሁኝ። ስለዚህ ይህን ሁሉ ሰዓት ስጠየቅ ቁጭ ብዬ ነበረ። አሁንም ደግሞ ልክ እንደዚሁ ደግሞ ተራቸውን እየተቀበሉ ደግሞ ሌሎችም እንዲያርጉ ከሆነ ኮስ ጥያቄያቸውን ያስቀምጡ፣ መላሽን አስቀምጥላቸዋለሁ። ጭቅጭቅ ግን ከናን ጠይቆ ጨርሶ ነው ከናን ጠይቆ ከናን ጥያቄውን አስቀምጧል። አንተም ጥያቄን አስቀምጥ፣ የሁለታችሁንም ጥያቄ ልመልስ። ጥሩ፣ የእሱን ጥያቄ መልስና ከዛ በኋላ እኮ እኔም መቀበል ትችላለህ። እሱ ብዙ ቀጥል ቀጥል፣ ያንተን አስቀምጥና የሁለታችሁንም አንድ ላይ ልመልሰውና ልጨርስ። ከኑ ከናን ጭራሽ ትገባበዛላችሁ ይህንን እድል እየሰጠኋችሁ። አረ ቀጥል እባክህን ቃሌ። አረ እባክህ ረጋበል ረጋበል፣ ቆይ ቀስ። ያንተን ጥያቄ ሰምቼዋለሁና እዛ ላይ ኦቨርላፕ ሊያደርግ የሚችል ነገር እጠይቀዋለሁ። ግን አንተ እንትን አድርገህ ቀጥሉ። ይህን እድላችሁን አትለፉት። ስለዚያ ካሌ ከተው እንደዚህ እናርግ። በደቂቃ መወሰን ከፈለግ በደቂቃ ወሰን። ቀጠሩ ይዣለሁ እራሱ እነጋዲ ከፍተው ስለሆነ ለዓላማ ሞገስ ስለሆነ አንተ እንድትመልስልን አላማው መሞገት ከሆነ እኔ ሀሳብ አንዴ ፎርዋርድ ላድርግለትና ጥያቄ ስንጠይቅ ኦልሬዲ ለመጠየቅ ፈቃደኛ ስለሆንክ ነው የምንጠይቅ።
ሶ ጥያቄ سنጠይቅ አሁን እኔ ምሱም ምን ጠይቀህን ነገር አንድ ላይ ለመመለስ የምታስበው ነገር የሆነ ነገር ሸፍኖብን ያልፋል ብለንኛ እናስባለን። ስለዚህ የከናንን አንዴ ከመለስክ በኋላ ደግሞ የኔን መልስ ምንም አይነት ችግር የለውም። ሶ ጥያቄ ለመመለስ ሲሆን በዛ መንገድ ይወጥሩ እንትን እንዳይሆን እኮ ነው ይሄ አንዱን እየመዘዘ እንትን እንዲል አልፈልግም። እኔ ገና ከጀምሩ ከሳሚ ጋር እኮ ኦሬዲ ጨርሼ ነበር። ሳሚ አንድ ሰው ይጠይቅ ሲል በቃ እሺ ይሁን አንድ ሰው አልኩኝ። ከዛን ደግሞ ሁለት ሰዎች ደግሞ ሲነሱ በቃ ሁለት ሰው ይጠይቃልኝ እሺ በቃ ይሁን ሁለት ሰው ይጠይቅና አንድ አፍታ የሁለቱን ጥያቄ መልሼ ልውጣ አልኩኝ። እዛ እኔ ሲጀመር እኔ ስገባ እነጋዲ ራሱ ከፍቷል እያሉ ኮመንት እያደረጉልኝ ነበር። አላየሁም ክርስቶስን እነጋዲ መክፈታቸውንም እንጂ አልገባ ነበር። እኔ ራሴ ጋር ልገባ ስለነበረ አንድ አፍታ ለሳሚ የተወሰነች ነገር ብዬ ወጥቼ ልከፍት ነበረ። እንደዛ ስለሆነ አሁን ቀጠሮ ስላስያዝኳቸው እነጋዲ ከፈቱ ወይ እኔም ከፈኩኝ ሄደን መክፈታችን ስለማይቀር አሁን ጥያቄ ካለ ታስቀምጥና የሁለታችሁንም ጥያቄ በጣም በአጭሩ መለስ መለስ አድርጌ ይሄኛል ላይ ሄደን ከፍተን እንማማር። አይ ካልክ ደግሞ ራስን ሚውት ታደርግና የወንድማችን የከናንን ጥያቄ ልመልስ። እሺ ከኑ ኦቨርላፕ ሊያደርግ አስባል። አንተ ጠይቅ ጥያቄው። ጠየቀ እሱ ኦልሬዲ ከናን ጠይቋል። እሺ እሷን መልሼ ሰው እዛ ሄደን ትምህርት ደግሞ እንጀምራለን ማለት ነው። ኦኬ ቴንክ ዩ አይ አንተ በጌታ ስም እስቲ እንደው ሚዩት አድርገው። ተነገረህ እኮ ወይስ አትሰማም? የምነግርህን ነገር ከናን ፍቃድ እየጠየቅኩ እኮ ነው። ፍቃደኛ በቃ ነገርኩ እኮ እስካሁን ስጨቃጨቅ ምንድን ነው አሁን 24/7 ነው እንዲህ ይህን ነገር ላደርግ የምችለው? እና ሚዩት አድርገው ጥያቄ ጠይቀሃል፣ እሱን ልመልስ። ኦኬ እሱን ልመልስ። እየፈተንኩ እኮ አይደለም እኔ አሁን አንተ በል ቻው በቃ ቻው ቻው ቻው። አየህ እንዲመለስልህም አልፈለግም። ስለዚህ ይሄ ሲጀመር የተመለሰ ነው። አክቹዋሊ ቅድም እነዚህ ምናምን ከነሳሚ ጋርም ስናወራ የተመለሰ መልስ፣ ምንም የተለየ ጥያቄ አልጠየቅም። ራሱን ጥያቄ ነው መተህ የሚጠይቀው። የማን ነው ያልከው? የራሱ የኢየሱስ ማለቀ የጌታችን የክርስቶስ ኢየሱስ ፍቃድ ነው እንጂ የማንም የሌላ ሰው ፍቃድ አይደለም። ለማንኛውም ሳሚ እንግዲህ አንተ ማውራት የምትፈልግ ከሆነ ወይ እንግዲህ ትመጣና እኛ ጋር እንደዚህ የምናወራ ነው። ወይ ጋዴ ይቅርታና መሀል ላይ ገባው። ሰላም ብያሉላችሁ። አይ ጥያቄ ግን እንዴት ነው ከቅድም ጀምሮ? ቆይ ከና እኔ ከቅድም ጀምሮ አኬት ይመልስ የነበረው ጥያቄ ነው። አዲስ ጥያቄም አይደለም የጠየቀው እውነት ለማውራት ግን አዲስ ምን ሰዓት አንሚት አድርገህ ማውራት ጀመርክ? ከኑዬ ድምፅህ አይሰማም። ባይዘው ድምፅህ እየተሰማ አይደለም። እና በቃ ሳሚ ሳሚ እንግዲህ ከአንተ ጋር እንግዲህ አንተ ማውራቱን የምትፈልገው ከሆነ እንግዲህ እና ብቅ በልና ደግሞ እንደዚሁ በጣም በፍቅር ማውራት የምንችል ከሆነ ደግሞ እንደዚሁ እናወራለን። የከናንን ያው እንግዲህ ቅድም የመለስኩት ስለሆነ አሁንም ደግሞ ፈቃደኛ ይመስል መልስ ለመስማት በአጭሩ የማን ፍቃድ ነው ያለው? በቃ የኔ ነው ያለው። የኢየሱስ ነው አለቀ። የኢየሱስ ፍቃድ ነው እንዲያስተካክል ሳሚዬ ከመውጣቱ በፊት አንድ የተናገረው ነገር አለ። በስተት ከሆነ እንዲያስተካክል ነው። አኬ ምን ብለሃል? አካል ካለ ባህሪ ያለው ጊዜ፣ ባህሪ ግን ያለ አካል ኤግዚስት ያደርጋል ብለሃል። በዚህ ሀሳብ ትቆማለህ ወይስ ታስተካክለዋለህ? ያለ አካል ኤግዚስት የሚያደርግ ባህሪ አለ። ኢራሽናል ቢንጎች ባህሪ ያላቸው አካል የላቸውም። ማይ ብራዘር ለምን ታስተካክላለህ? ነገሮችን አታጠናም። ቆይቶ እሱን አሁን አካል ምንድን ነው አካል ጌርሳም ፐርሰን ነው። ፈቃድ፣ ስሜት፣ እውቃት ያለው ነው። ጥያቄን ወደ ጥያቄ አትለውጥ። ምክንያቱም ባህሪ ያለ አካል ልስን ድንጋይ ስሜት፣ ፈቃድ፣ እውቀት አለ? ቆይ የራስን ጥያቄ መልሳ መጀመሪያ ጥያቄ መልስ። ይችን ገልብጠ መጠየቅን መጀመሪያ ባህሪ ያለ አካል ሲምፕል ነው። ጌርሳም በጌታ መልሰው ይሄንን አረቱ መልሶና እኔን ትጠይቀኛለህ። ፈልግ ምን ይልወጣ ነው እያልኳቸው እነሱ ለእነሱ እየነገርኳቸው አሁን ደግሞ አንተም ትይዘኛለህ። ኦኬ ሶ ትቆማለህ ማለት ነው። ባህሪ ያለ አካል ይኖራል ማለት ነው። በዚህ ሀሳብ ትቆማለህ። በኋላ እንነጋገርበታለን። ይኸውልህ እኔ እዚህ አሁን እዚህ ያሉት እዚህ ያሉ ወንድሞችን አሁን ብጠይቅልህ ማለት ነው ምናልባት ኢራሽናል ቢንጎች ዊዛ ፕሮሰፖን ሊኖር ይችላሉ። ዊዛ ፐርሰን ማለት ነው ባህሪ ሊገለጥ ይችላል ብለው ሲናገሩ ላሰማ ይችላሉ። ስለዛ ምንድነው ስለሌላው አይደለም አሁን እኮ ቱ ዘ ፖይንት እናገር እዚህ ጋር እዚህ ያሉት ምናምን ማለት ትተ የጠየቁን ጥያቄ መልስ። ቆይ አንዴ ሰማኝ። ሻንዴ ጌርሳ
ውይይቱን እዚህ ይቀጥል። ጋዲም አለ፣ ሌሎች መግባት ያለባቸው ኦርቶዶክሳውያኖች ካሉ ከእንግዲህ አትከፍትም። እዚህ ቆይና መልስ አጥራው ስለሄደ የተወሰነ ጥያቄዎችን ነፃ አሁንና አንተም መጠየቅ የምችልበት የተወሰነ ትምህርት ስለሆነ የምንሰጠው መክፈታችን አይቀርም። ያው የተወሰነ ከፍተን ለትንሽ ደቂቃ ቢሆን እንቆያለን። ትምህርት ነው የምንሰጠው እዚህ በቃ አለቀ። ምንም የተለመደ አይነት ክርክር ነው። እሱ ደግሞ አሰልች ይሆናል። የተወሰነች ትምህርት ነገር ደግሞ መስጠት አለብን። አክቹዋሊ ስላሴ ላይ ነበር ለመግባት ያሰብኩት። አንዴ ሳትወጣ ግን እኔ እንደው ሳሚን አንድ ጥያቄ ብጠይቀው ከተፈቀደኝ፣ አንድ ጥያቄ ጋዲሳ፣ እኔ ይኸውልህ ኦቨር ትሪ አወርስ ቆይቻለሁ። ሳሚ ማይቷል ጋዲሳዬ ቆይ አጥራው ነው ያልኩህ። ባህሪ ያለ አካል ኤግዚስት አያደርግም ብለሃል። ይህንን አጥራው። ባህሪ ያለ አካል ኤግዚስት አያደርግም ብለሃል። በስላሴ ላይ አያደርግም ማለት ባህሪ ያለ አካል ኤግዚስት ያደርጋል ብለሃል። ወይም ደግሞ ባህሪ ያለ አካል እንደዚህ ብለሃል። በስላሴ በምን አላልክም? ባህሪ አካል ያለ ባህሪ ኤግዚስት አያደርግም ብለሃል። ጽፌዋለሁኝ። ቆይ ኦቨርላፕ አታድርግ። እኔ ጽፌዋለሁኝ ማስታወሻልስራሽናቤንጎች ቆይ አንዴ በጌታ እንደው እያዳረከኝ ነው። ለማንኛውም እኔ እንግዲህ በአጭሩ እኔ ዛሬ ላይቭ ለመክፈት የሚያሰብኩት ስላሴ ላይ ነበረ። ምክንያቱም ስላሴ ላይ የተነሱ ክርክሮች ነበሩ። አክቹዋሊ ሳሚ ይህንንም እንደቀደሙ ሳሚ እንደጠየቀ እንዳልመለስካቸው ልታልፈው ነው። አረ እባክህን ጌርሳም፣ የአንተ ጥያቄ ምንም ነገር እኮ አይደለም። አሁን እዚሁ ያሉት ለምን ታነዝቱዘ ፖይንት ለምን አትመልስም? ባህሪ ያለ አካል ጥያቄ ነው። ለስላሴ ያደርጋል ብለሃል። ለስላሴ አይደለም የተነገረው። ፋንታዚ አደረገው እኮ ባህሪን እኮ ፋንታዚ ነገር አደረገው። ያለ አካል ይኖራልም። አንዴ ላው አልፈቀቅማ አረ ተው እባክህን፣ ማሌ ላውራ ማን ማለት አታውራ። በጌታ ስማ፣ አንተ እንዴት አይነት ሰው ነው? እሺ። እና ስላሴ ላይ ሳሚም የተወሰነ ማውራት እንችላለን ብሎ ነበር። በእርግጥ ግን እሱ ላይ እንደውም እዚሁ ጋር ቁጭ ብለን አድምተን ብናወራ ጥሩ ነበር። ግን እዛ ጋር ደግሞ እኛ የተወሰነ የያዝነው ፕሮግራም ስላለ እንደው ለሰላሳ ደቂቃ ቢሆን ከፍተን ትንሽ ነገር ማለት ስላለብን ሄድኩኝ እንጂ ስላሴ ላይ ደግሞ ከቀን ጀምሮ በተደጋጋሚ ሲነሳ የነበረው ሀሳብ ደግሞ ቢነሳ በጣም መልካም ነበረ። ኤፍሬም ቀኑ ሙሉ ሲናገር የነበረው የወንጌላውያን ትምህርት አይደለም ከተባለ ዘን የራሱ የሆነ ትምህርት ከሆነ እሱ ላይ ማጥራት የሚገባው እንደውም ነገር ስላለ እሱ ማውራት እንችል ነበር። ግን አንተ እኮ አሁን የተናገርካቸው ማስታወሻ ያስታለም ልታጠራቸው የሚገባ ሄዳለሁ። ወደ ሶስት ጥያቄዎች አሉኝ። ራሴ የተናገርከው አዲስ አይደለም። እነሱን ልጠይቅ ከፈቀድ አንተ እዚህ የተናገርካቸውን ሳናጠራ ምንድን ነው ኤፍሬምን የምትችል ከሆነ አንተ ክፈት፣ ወይም ደግሞ እኔ ልክፈትና ትንሽ ነገር እንበልበት። ሳሚ እግዜር ያክብርልኝ፣ በጣም ነው የማመሰግነው። አውጣኪያዊ ትምህርት ተናግረሃል እዚህ። እሱንም ከሄድ በኋላ እናነሳዋለን። ስደበኝ፣ ችግር የለም። እየሰደብኩአልሰደብኩም ችግር የለም። ሳሚ አንዴ እንደው ይቀጫአንዴ ግን እሺ፣ ጋዲት ጥያቄ ትጠይቃለ። ዋጠው ስትል አውጣ ከያዊጥያቄ ግን ብንሰማው ጥሩ ነበር። ጌርሳም ቆይ፣ ጌርሳም አንዴ እንደው ሳሚ ከተፈቀደልኝ እንደው ጌርሳም። እሺ ጋዲስ፣ አንተ እሱ ደግሞታል ከኔ እኔና አንተ መልስ የእሱን ጥያቄ። አይ ጌርሳም በቃሽ። ሳሚዬ አንድ ጥያቄ እንድጠይቅ ቢፈቀድ። እኔ ጌርሳምን አንድ ጥያቄ ልጠይቀው። አንድ ጥያቄ አንተ ብዙ ጠየቃለህ፣ መጀመሪያ መልስለት እንጂ እሱ ብዙ እዚህ ጋር እኮ ብዙ የተናገራቸው ነገሮች አልመለሳቸዋል። አክቹዋሊ ከተጀመረ ጀምሮ አልመለሰም። ሌላ ነገር ውስጥ ነው የሚገባው። ሲጠየቅ ሌላ ታሪክ ውስጥ ይገባል። ታሪካዊ ዳራ እያለ ምንም አልመለሰም። ጌርሳም ምንም አያስወራም መሰለኝ። ሰላም ደርሳ ነው የእሱን እሺ፣ ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? እዚህ ጋር እንግዲህ ያላችሁ ዛሬ እንግዲህ ከቀን ጀምሮ ሲስ ቤት እንግዲህ ተጋብዤ ሂጂ አንዳንድ ሀሳቦችን አይተን ነበረ። ሌሎችም ነበሩ፣ አክቹዋሊ ሌሎች ወንድሞችም ነበሩ፣ ክርስቲያን ወንድሞች። ስላሴ ላይ የተነሱ ሀሳቦች አሉ። አሁን መጨረሻ ላይ ደግሞ ስጋዊ ላይ እሱ ላይ የተወሰነ ነገር እንልበታለን። ከስላሴ አንጻርም ደግሞ ግን ያለ ነገር አለ እና ከእሱ ጋር በተያያዘ ትንሽ ነገር እንላችኋለን። መጀመሪያ ግን እነዚህ ከጎናችን የተቀመጡ ሰዎች ሰላም ይበሉን፣ ዘን ወደዛ እንሄዳለን። እሺ፣ በተርታችሁ ሰላም ማለት ትችላላችሁ። እናንተ ሰዎች ከዮኒ ጀምሩና አክቹዋሊ ከዘማርያም ይጀምር። ዮኒ ቀጥል። ከዘማርያም ቢጀምር ጥሩ ነው ትላል። ቀጥሉ ዲያቆን። ይሄ ችግር የለም። ኧረ ብትቀጥል ችግር የለም። እሺ፣ አኬ፣ ጋዲ፣ እዮባ፣ ባሮክ፣ ያብ፣ ዮኒ ሁላችሁም ከላይም ከታችም ያላችሁ እንደምን አመሻችሁ፣ እንደምን ዋላችሁ ለማለት ወዳለው። የዛሬ ግን በጣም አድካሚ ነበረና እጅግ በጣም አድካሚ ነው። እስቲ የተወሰነ ነገር ትልበትና ሀሳብ እንስጠጥበታለን ብዬ ነው።
ለውሉ ለቀኑ ኤፍሬም ቤትም ቀደም ለነበረው ዛ ቤትም ቃል ቤት ያሰማልንና ያለ እድሜ እንደዚህ ጸጉር ለመሆኑ አንዱ ምንጭ ምን እንደሆነ ዛሬ ለመረዳት ችያለሁ። እሺ የዛሬ የነበረውን ውይይት በጣም በአጭሩ ራፍሊ ትንሽ ነገር ብቻ ልበላችሁና አሳብ አስተያየታችሁን እንግዲህ እዚህ ጋር ያሉ ወንድሞችም መስጠት የሚችሉ ይሰጣሉ ማለት ነው። እንግዲህ ዛሬ በዋናነት ስላሴ ላይ እና ነገረ ክርስቶስ ላይ ደግሞ ከፈቃድ አንጻር የተነሱ ሀሳቦች ነበሩ። በዋናነት ግን የስላሴው በጣም ብዙ አድካሚ ነበረ፣ በጣም ብዙ ሰዓት የያዘ ክርክር አይነት ነገር ነበር። እና ምንድን ነው በእግዚአብሔር አምላካችን ወይም ቅድስት ስላሴ ሶስት አካላት አለ፣ በስላሴ ውስጥ ሶስት አካላት አሉ። አንድ ግን መለኮት ወይም ባህሪ አለ። እንግዲህ መለኮትን ከባህሪ አንጻር ካየ ነው ማለት ነው። ነሰሰር ባህሪ ማለት ለሚችላል ግን ያው መለከ ገዛ ምናምን ከሚለውን ከሄድን ባህሪ ላይሆን ይችላል። ባይዚ ጋር ሄድ የሚለውን ከያዘን ግን ብዙ አባቶቻችን መለኮትን ከባህሪ ጋር አንድ ላይ አድርገው ይጠሩታል። ለማንኛውም ግን አንድ መለኮት ሶስት አካል አለ በስላሴ ውስጥ። ፈቃድ በስላሴ ውስጥ ፈቃድ አለው ያለ የአብ ፈቃድ አለው፣ ወልድም ፈቃድ አለው፣ መንፈስ ቅዱስም ፈቃድ አለው። ግን ይህ ፍቃድ ምንድን ነው ከተባለ መለኮታዊ የሆነ ፈቃድ አለቀ። ዲቫይን ወይም ነው መለኮታዊ ፈቃድ ነው። መለኮታዊ ፈቃድ ስለሆነም የአብ ፈቃድ ከወልድ ፍቃድ ከመንፈስ ቅዱስ ፈቃድ የተለየ አይሆንም ወይም የተነጠለም አይሆንም። ቅድም ሲከራከር የነበረ ወዳጃችን እንዳለ እኔ አሁን ይሄ ነገር የፕሮቴስታንት ትምህርት ነው ወይ በፕሮቴስታንት ውስጥ አምላክ ሶስት የተነጣጠሉ ፈቃዶች አሉት ተብሎ የሚል ትምህርት ይሰጣል የሚል ነገርን ይዤ ነበረ። ኦኬ ወደ እናንተ ልመጣ የነበረው ኦፍኮርስ ይሰጣል፣ ይኸው በእነዚህ አይነት ወንድሞች ይሰጣል። ግን የሁሉም ፕሮቴስታንቶች እምነት ግን አይደለም። አንዳንዶች እንደነዚህ አይነት አሁን ዛሬ እንዳያችሁት ወንድም እንደዛ አሁን አክቹዋሊ መጨረሻ ላይ የገባንበት ቤት እንዳያችሁት ራሳቸውም ፐብሊክሊ ተቃወሙት። የራሱ ወንድሞችም በምን መልኩ አይ እንዲህ ያለ ነገር የለም። አሁን ባይዚ ይህንን ማነሳላችሁ ግን አያይዤ ግን አንድ ነገር አነሳላችኋለሁ። የራሳቸው የራሱ ወንድሞች ተነስተው በስላሴ ውስጥ ሶስት የተነጣጠለ ፈቃድ የሚባል ነገር ሶስት በአንድ የሆነ የተነጣጠሉ ፈቃዶች እንደዚህ የሚባል ነገር የለም አሉ። ይህ የወንጌላውያን ትምህርት አይደለም አሉ። ቃል በቃል የወንጌላውያን ትምህርት አይደለም ያሉት። ያ ወዳጃችን ደግሞ ምን ስንጠይቀው ነበር ማለት የፕሮቴስታንት መምህራን እንደዚህ ብሎ ያስተማሩ አለ ወይ ከቤርሰን አባቶች እስከ ጥንት ሲያስተማሩ አለ ወይ ብለን ስንጠይቀው እኔ ከአባትም እንዲሁ ዮሐንስ ነው እንጂ ልጆች እያሉ ጠርቶ ሊል እንዲ እንደውም እሱ ነው እንጂ እንደውም ዋናው አባት አለና በቃ መጽሐፍ ቅዱስ ስላለ መጽሐፍ ቅዱስን እንደተረዳው ተረጉመ ማለት ነው። መጽሐፍ ቅዱስን አነበበና ለራሱ ተመልከቱ። ከዛ በኋላ ምን ብሎ ተረጎመ? የተነጣጠሉ ፈቃዶች አሉ ብሎ በስላሴ ውስጥ ሶስት የተነጣጠሉ ፈቃዶች አሉ ብሎ አስተማረ። ግን እርስ በርስ አይጣረሱም። ኦኬ ያ ፍቃድ ከወልድ ፍቃድ ጋር አይቃረንም፣ አይጣረስም። ስለዚህ ስለማይቃረን ስለማይጣረስ አንድ ማለት እንችላለን። ስለማይጣረሱ ግን ሶስት የተነጣጠሉ ፈቃዶች ግን አሉ የሚል ትምህርትን አስተማረ። ይህንን ያደረገው ምን አድርጎ ምን ይዞ ነው? መጽሐፍ ቅዱስን ይዞ ነው። አባቶች ቢሉ ምን አገባኝ፣ የፕሮቴስታንት መምህራን ቢሉ ምን አገባኝ፣ መጽሐፍ ቅዱስ ይላል ይለና ግን የሚነግርህ መጽሐፍ ቅዱስን አይደለም። ሌሎች ትምህርቶች ላይም ልክ እንደዚህ ናቸው። መጽሐፍ ቅዱስ ይላል፣ ይኸው ራሱ ወንድሞቹ ተቃወሙት። የተቃወሙት መጽሐፍ ቅዱስን ይዞ የተናገረው ነው። ግን መጽሐፍ ቅዱስን ሲይዝ ግን ያዘውና የራሱን ሀሳብ ነው የተናገረው። ሰው ቴክስቱን ጽሁፉን ያነቡታል። ከዚህ በፊት እንዳልኳችሁ ጽሁፉን ያነቡትና የራሳቸው መረዳት ለሰዎች ይሰጣሉ። እና መጽሐፍ ቅዱስ ብቻ በጣም እንዲህ ሰሰተት አድርጎ ገደል የሚከት ትምህርት ማለቅ አይተዋል። ለምሳሌ አይ ይሄ እንደው ይሄ ወንድማችን ብዙ ማያቅ ብዙ ሚዲያ ላይ ያለ ምን ብዙ ማያቅ ሰው ምንስ ቢል ቢሳሳትስ ምን ያስገርማል ልትሉ ትችሉ ይሆናል። ግን ዊሊያም ሌን ክሬግ የሚባል ደግሞ ሰው አንስቼላችሁ ነበር። በጣም እውቅ ነው በፕሮቴስታንቱ ዓለም አሁን ላይ እንደው አንዳንዶች ትልቁ አቃቢ እምነት ተብሎ ነው የሚጠራው። አሁን ኮንቴምፖራሪ ከሆኑ አፖሎጂቶች ምናምን አሁን ካለው ጊዜ አንጻር ትልቁ አቃቢ እምነት ዊሊያም ሌን ክሬግ እየተባለ ይጠራል ብዙ ጊዜ። ዊሊያም ሌን ክሬግ ፕሮቴስታንት ቴዎሎጂያን ነው፣ ፈላስፋ ነው። እና እሱ ሲናገር ምን አለ መሰላችሁ? መጽሐፍ ቅዱስ ብቻ የሌለ ፈቃድ የሚሰጠው ለአካል ነው ይላል። ፈቃድ የሚሰጠው ለባህሪ አይደለም ለአካል ነው። አሁን ስላሴ ላይ ፈቃድን ለባህሪ ስለምንሰጥ ከዛ አንጻር በቃ አንድ ፈቃድ ነው እንላለን ስላሴ ላይ። ግን እሱ ግን ኖ ፈቃድ ለባህሪ አይሰጥም ይልቁንም ለአካል ነው የሚሰጠው ይልና ለአካል ነው የሚሰጠው ይልና በዛ መልኩ ያስቀምጣል። እና ልክ ሲያስቀምጥ ኖ ፈቃድ ለአካል አይደለም ለባህሪ ነው የሚሰጠው፣ የአባቶች ትምህርትም እንደዛ አይደለም፣ ጉባኤያት ምናምንም እያሉ ሰዎች ይጠይቁታል። ሰዎች ልክ ሲጠይቁት እኛ እኮ መጽሐፍ ቅዱስ ብቻ አማኞች ነን ይላል። እንደ አንድ ታላቅ ፕሮቴስታንት ምን ብሎ ይናገራል? እኛ ፕሮቴስታንቶች ነን፣ የትኛውም ጉባኤም ሆነ አባት ከመጽሐፍ ቅዱስ በታች ነው ይልና ይሄ ፕሮቴስታንት ማለት ነው። እያንዳንዱ አባት ከመጽሐፍ ቅዱስ በታች ነው ይልና ኦኬ እሺ ዘን ስትለው መጽሐፍ ቅዱሱ አንበቤ እንደተረዳሁት ከሆነ ፈቃድ የአካል ነውና ስለዚህ አባቶች ሁሉ ተሳስተዋል፣ እኔ ትክክልኝ ይላል።
መጽሐፍ ቅዱስ ብቻ የሚለው ትምህርት ወዴት እንደሚመራ አባቶች ሁሉ ከመጽሐፍ ቅዱስ በታች ናቸው ይላል በቃሉ። ግን እያለ ያለው ግን ምንድን ነው? አባቶች ሁሉ እኔ መጽሐፍ ቅዱስን አንብቤ ከተረዳሁት መረዳት በታች ናቸው እንደማለት ነው እንጂ የዊሊያም ሌንክሬግን ትምህርት እኮ ሌሎች ፕሮቴስታንቶችም አይቀበሉትም። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ሊትራሊ ቀጥታ ምንን የሚያስይዝ ነው? እያንዳንዱን በኤርሲያን ታሪክ ውስጥ የመጡ አባቶች ሁሉ አንተ የመጽሐፍ ቅዱስ ታነብና ከተረዳበት መረዳት በታች እያደረካቸው የራስን መረዳት ብቻ ከፍ ከፍ እያደረክ እያነገስክ የምትኖርበት አቋም ነው ከአንተ ጋር ከተስማሙ ይኸው አባቶችም እኮ እንዲህ ይላሉ እያልክ ትጠቅሳለህ። ካለበለዚያ ግን መጽሐፍ ቅዱሱን እኔ ትልቁ ቁም ነገር እሱ ላይ ስለሆነ አሁን እነዚህ በቃ ሚዲያው ላይ ስለተቃወሙት የሱ የዚህ ልጅ አያሳስበንም። ምንም አለ ምን ያናለ የሚያስጨንቅ ነገር የለም። በእርግጥ በሰዓቱ በጣም ብዙ ፕሮቴስታንቶች ለምሳሌ የስ ምናምን ነገር እያሉት ነበረ፣ እንደዚህ ነው ምናምን አይነት ነገር ማለት ነው። ኦኬ አየህ፣ እግዚአብሔርን ራሱ የሚያመልከውን ራሱ የማያውቅ ህዝብ ነው ያለው ማለት ነው። የሚያመልከውን የማያውቅ እግዚአብሔርን ማወቅ ደግሞ ከድህነት ጋር ይገናኛል፣ እንዳትረሱ። እግዚአብሔርን ማወቅ ቅድም እንዳልኳችሁ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ይሁን ከአንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ምን ይሉ ዘንድ ያውቁ ዘንድ ይህች የዘላለም ህይወት ናት ይላል። ስለዚህ የዘላለም ህይወት ጉዳይ ነው። ከሳትክ የዘላለም ህይወትን ታጣለህ። ኦኬ አክቹዋሊ ፕሮቴስታንቲዝም ላይ እንደዚህ ዝም ብለህ ቁጭ ብለህም የዘላለም ህይወት አታገኝም። ብቻ ግን ትልቁ ቁም ነገር እግረ መንገዳችንን መጽሐፍ ቅዱስ ብቻ ወዴት እንደሚወስድ እንድታዩት ነው። መለኮታዊ ባህሪ አለ። አንድ ጋድ ሄድ ስላለ አንድ ምን አለ ተቃራለ። አንዴ ላሳያችሁ ጎርጎሮ ዘንዚና ዙምን እንደሚል አንዴ እሺ። ምንን አንስቶ ነው የሚናገረው ጎርጎሮ ዘንዚናዙ? አራተኛው ቴዎሎጂካል ኦሬሽኑ ላይ ወልድ የኔን ፈቃድ ሳይሆን የአንተን ፈቃድ እያለ የሚናገረውን ክፍል በምን መልኩ ያስቀምጧል መሰላችሁ? ልክ እንዲህ ማለት ነው ብሎ እንደዚህ በዚህ መልኩ ያስቀምጧል። ናት ቱ ዱ ማይን ኦውን ዊል። እሺ የራሴን ፈቃድ አድርግ አይደለም አይነት ነገር ማለት ነው። የራሴን ፈቃድ አድርግ አይደለም ምን ማለት ነው? የራሴን ፈቃድ የተለየ ፈቃድ የለኝም ነው። ሰው በምን መልኩ አስቀምጠው? ፎር ዴር ኢዝ ነን ኦፍ ማይን አፓርት ፍሮም ይልና ተጨማሪ ምን ብሎ ያስቀምጣል? በት ዳ ዊች ኢዝ ኮመን ቱ ማለት የተለየ ከአንተ የተነጠለ የተለየ ሳይሆን ይልቁንም የጋራ የሆነ በማና በማማከል ወይም የማን የኔና የአንተ ባህሪ ወይም የኔና የአንተ ፈቃድ የተለየ አይደለም ነው። ኤኒዌይስ የኔ የራሴ የምለው ከአንተ የተለየ ፈቃድ የለኝም ለማለት ነው። የራሴን ፈቃድ አላደርግም ሲል ከአንተ የተለየ ፈቃድ የለኝም ለማለት ነው። ይልቁንም ኮመን ያለን በት ዳ ዊች ኢዝ ኮመን ቱ ሚ ኤንዲ እኔና አንተ ማለት ነው። ኦኬ ቅድም እንዳልኳችሁ ዲ ምናምን የሚል ይሄ የድሮ እንግሊዝኛ ነው። ዩ እንደማለት ነው። እሺ ዩርስ እንደማለት ነው። እሺ ፎር አዝ ዊ ሃቭ ዋን ጋድ ሄድ፣ ያው ተመልከቱ። ፎር አዝ ዊ ሃቭ ዋን ጋድ ሄድ ማለት አንድ መለኮት እንዳለን። ኦኬ አንድ መለኮት እንዳለን። ፎር አዝ ዊ ሃቭ ዋን ጋድ ሄድ አንድ መለኮት እንዳለን ሁሉ ሶ ዊ ሃቭ ዋን ምን ልክ እሺ ፎር we have one godhead እሺ so we have one will and ፈቃድ ኦኬ አንድ godhead አንድ መለኮት አለንና አንድ ፈቃድ አለን አለቀ። በስላሴ ውስጥ አንድ መለኮት አለ አንድ ፈቃድ አለ። ፈቃዱ የባህሪ ስለሆነ ማለት ነው። ስጋዊ ላይ እሺ እሱ ላይ ደግሞ መለስ እንበልና ይሄንን ፊት እያሳየን እናውራ። ኦኬ ስጋዬ ላይ ጌታችን ኢየሱስ ሰው ሲሆን የሰውነት ፍቃድ ጭራሹ የሌለው አይነት ስጋ እነሳ ብለን አናምንም። ግን የስጋ ፍቃዱ ከመለኮት ፍቃዱ ጋር የሚጣረስ ሆኖ አይቀመጥም። ስለዚህም ሁለት ፍቃድ እያለ ልንገልጽ አንችልም። ከዚ አንጻር ሁለት ፍቃዶች ሆነው ይሆን አንዱ ፍቃዱ ኖ ሲል አንዱ ፍቃዱ እሺ እያለ በውስጡ በክርስቶስ ውስጥ የሚጣረሱ ነገሮች አይኖሩም። አክቹዋሊ ጌታችን ኢየሱስ ለምሳሌ የተነሱት ጥቅሶች ራሱ የራሴን ፈቃድ አልሻም ነገር ግን ያንተን ሲል የራሴን ፈቃድ ነው ያለው። በቃ የኢየሱስ ክርስቶስ ፈቃድ የሰውነት ፈቃድ ብቻ አይደለም። ኦኬ ዲቫይን ዊል ነው፣ መለኮታዊ ፈቃድ ነው። ግን የሰውነት ፈቃድ በረሳ መልኩ ሳይሆን የሰውነት ፈቃዱ ደግሞ ለዛ ለዲቫይን ዊል ወይም ለመለኮታዊ ፈቃዱ የሚጣረስ ከመለኮታዊ ፈቃዱ ጋር እንደዚህ አይነት ነገር የለም። በፈቃድ ላይ በክርስቶስ ውስጥ እርስ በእርሱ የሚጋጭ ነገር እየኖረ ክርስቶስ ለሁለት እየተከፈለ እንደዚህ አይነት ነገር የለም። እና የእኔ ፈቃድ ሲል የሰውነት ፈቃድ ብሎ እንዲነጥሎ አልተናገረም።
ስለዚህ የነጠልክ የምትናገር ከሆነ ንስትሮስ አይኔ ኦኬ ሶ እንዴ የነጠ የተነጠለ ሊነገር አይችልም ሶ ባጭሩ የኔ ፍቃድ ስላለ የስግው ቃል ፍቃድ ነው ስለ ስግው ቃል ፍቃድ የምናወራ ከሆነ ከአብ ጋር አንድ ያለውን አንድነት ፍቃድ ደግሞ አንረሳ ስለዚህ የኔን ፍቃድ አልሻም ያንተን እንጂ ሲል ምን ይያለ ነው ኦኬ ካንተ የተለየ ፍቃድ የለኝም ነው ወጎሮ ዘዚናዙ እንዳስቀመጠውና በኋላነት እሱ ነው የነን ያዝል አድርግና የሚሰጡትን አስተያየት ደግሞ ወይም የሚያስቀምጧቸውን አንዳንድ ሐሳቦች ከወንደሞች ሰምተን ጨርሰን እንዘጋለን ማለት ነው ረዲ ሰዓቱም ይላል ያ አሺ ከቴሊ ሊጀምር ያራሴም ይትላል እሺ ቃሉ ይተሰማልን ለአሁኑ ብቻ ሳይሆን ቀን ምን ለነበረው በጣም ሰፋ ያለ ገለጻ ሆነት ቃሉ ይተሰማልን እግዚአብሔር ያክብርልን ገለጻው ብቻ ሳይሆን ለማስረዳት ራሱ የሚወስደው ታይም ራሱ በጣም አሰልቺ ነበር በነገራችን ላይ ገለጻው ብቻ አልነበረም በነገራችን ላይ ለመረዳት የነበረው ጥመት ራሱ ሌላ በራሱ ልባው ልቅ ነበርና በዚህ ሰዓት ደግሞ ተረጋግቶ ያን ሁሉ ሰዓት ያለ መሰልቸት በተለይ ደግሞ ያለ ቁጣ ጣም ከባር በነበር በዛይ ወቅት ያን ሁሉ ጠብቆ በትግስ ማስረዳቱ ራሱ ትልቅ ነገር ስለሆነ በእውነቱ ቃሉ ይተሰማልን እድሜና ጸጋ ይስጥልን እንትን ብቻ አንድ ላሳይ ከውጪ ታቁታላችሁ ኤ ፍራግመንት ፍሮም ዘ ኦን ዘ ሆሊ ትሪኒቲ ተባለው ጎርጎሪዮስ ገባሬ ታምራት የጻፈው ጽሑፍ አለ ስለ ሆሊ ትሪኒቲ ይታያል ይሄ እና እዚች ላይ በጣም ጥሩ ገለጻ ተገልጿል ተተናግሯል እና እዚች ጋር እስቲ ጎርጎሪዮስ እንስማው ስለ ሆሊ ትሪኒቲ ሲናገር ዋን ኢሴንስ ይላል one will and are called the holy trinity and men bahari one nature one sense one will and are called the holy trinity ነው የሚለው ፈቃዱ ስንት ነው one will ነው የሚለው ይሄን የተናገረው ማን ነው ጎርጎሪዮስ ገባሬ ተአምራት ነው ወንደር ወርከር ብለን እንጠራው ስለ ቅድስ ስላሴ ሲናገር ይሄ ማለት ከኒቂያ ጓ በፊት የነበረ አባት ነው ሲናገር one essence ካልባል one will ነው የሚለው በምን በስላሴ ዘንድ ይሄ በእኛ እንደው ቀለል ባለው ሁኔታ እንደው ለመረዳት እንኳን ቢያችል ከቀደምት አባቶች ላይ አንድ will አንድ ፈቃድ እንዳለ የተናገረ አባት አለ ብሎ ቢጠይቅ እንኳን ለመመለስ እንኳን አያስቸግር ነበር እሺ እንደ ሁለት ደቂቃ ብቻ ከጣላይ ቅርታ ጋር አከይ ሃይማኖት አወለ ብቻ ላሳይ አንዲት ፍቃድ የሚለውን ብቻ ለማሳየት ያክል ከሃይማኖት አወለ ላሳይ የመጀመረም ነሳ አግናጢዮስ ነው አግናጢዮስ ምጡላን በሳ እንደምናቀው ተላውያን ሐዋርያት የሚባሉ እዚህ ጋር አግናጢዮስ ስንል ራሱ እዚህ ጋር ሲናገር ተላዊ ሆሙ ለሐዋርያት ይላል እንግዲህ አፖስቶሊክስ ፋዘርስ ነው የቅዱስ ዮሐንስ እንግዲህ ደቀ መዝሙር ነው አግናጢዮስ ማለት እና ምን እንደሚናገር እንስማው ግሩም በሆነ መንገድ አፍናቲዮስ የገለጸው አግናጢዮስ የገለጸው እንመልከት ተመልከቱ ምዕራፍ 11 ነው የገጽ 37 ላይ አንዲት አገዛዝ ይልና አንዲት ፈቃድ ይላል እንደውም አሃቲ ምልክና ወአሃቲ ስምረት ነው የሚለው ስምረት ማለት ፈቃድ ማለት ነው አንዲት አገዛዝ አንዲት ፈቃድ አንዲት ኃይል አንዲት መንግስት አንዲት ስግደት አንዲት ምስጋና አንዲት ክብር አንዲት ጽን ለስላሴ ይገባል ይላል ስንት ፍቃድ ነው ይላል አንድ ፍቃድ ይደግማል በሚገርም ከስር ራሱ አንዲት ምክር አንዲት ስልጣን አንድ ክብር አንዲት ጽን አንድ አኗኗር አንድ ፍቃድ ለስሉስ ቅዱስ ነው ይላል ይሄን የሚናገረው ማለት አግናጢዮስ ስለዚህ የሚገባው ምንድነው ለአንዲት አገዛዝ ነው አንዲት ፍቃድ ነው አንዲት ኃይል ነው ፈቃድ ራሱ አንድ ለማን ነው የሚለው አንዲት ኃይል አንዲት መንግስት አንዲት ስግደት አንዲት ምስጋና አንዲት ክብር አንድ ጽ ለስላሴ ይገባል ይሄ ማን እንደተናገረው አግናጢዮስ ምጡላን በሳ ከዛ ቀጥሎ ምናገኘው ስኑትዩ ነው የስኑትዩ ላሳይ ሃይማኖታው ላይ ስለ ፈቃድ የቀደምት አባቶች በስላሴ ዘንድ ያለው ፈቃድ ቀን ሙሉ አሁን አኬዘን ስንሰማይ ነበረው በቀደምት አባቶች ምን እንደሚመስል እዚህ ስናየው በጣም ግሩም በሆነ መንገድ አባው ገልጾልን እናገኛለን ስኑትዩን እንመከተው ስኑትዩ ይሄን ሲናገር ግሩም በሆነ መንገድ ገልጾት እናገኛለን ሃይማኖት አባው ዘስኑትዩ ነው ይሄ ዘስኑትዩ ላይ
የገለጸልን አንድ አገላለጽ አለ። እችን እናንብባት እስቲ። እንዲህ ይለናል፣ የሱንቲዩ ሃይማኖት አበው ላይ እንዲህ ይላል። ፈጣሪንም ይላል፣ ይሄ ምዕራፍ 110 ነው ቁጥር 12 ላይ፣ ፈጣሪንም ይላል አንድ አካል ነው ብንል አለ እንደ ፀሐይ ነው በተባለ ነበር ሁለት አካላትን ብንል ሰው ከስጋና ከነፍስ ተገኝቶ በሚታይበት ባህሪ መስሎታል በተባለ ነበር። አራትም አካል አራት አካላት ብንልም ከሃይማኖታችን ወጥተን ጣዖት ወደሚያመልኩ ወደ መናፍቃን ሃይማኖት መሄዳችን ነው። የኛ የክርስቲያን ትምህርታችን ክቡር ረቂቅ በሚሆን ፈጣሪ የምታምነው እምነታችን ግን እንዲህ ነው። አስቀድመን እንደተናገርን ሶስት አካላት ሶስት ገጽ አንድ ባህሪ አንድ መለኮት አንዲት ውድ አንዲት ፈቃድ ብለን ነው። ስንት ፈቃድ ብለን? አንዲት ፈቃድ ብለን። ወሃቲ ስምረት ሚለው ይሄ ነው። ፈቃድ ሚለው ወሃቲ ፈቃድ ዘከመ ንቤ ቅድመ ይላል። እኛ እንዲህ እናምናለን። ምን ብለን ነው የምናስተምረው? እንደ አስቀድመ እንደተናገር ሶስት አካላት ሶስት ገጻት አንድ ባህሪ አንድ መለኮት አንዲት ውድ አንዲት ፈቃድ ብለን ነው ይላል። ብዙ መጨመር ይቻላል ከሃይማኖት አበው። እንደው ትንሽ በንባብ እናሰማ ተብሎ ነው እንጂ የቤተክርስቲያናችን ትምህርት አሐቲ ስምረቶሙ ለሥላሴ ነው፣ የሥላሴ ፈቃዳቸው አንዲት ናት የሚል ነው። ስለዚህ ጎርጎሪዎስ ራሱ ከኒቅያ ጓ በፊት የነበረው ራሱ ዋን ኢሴንስ ዋን ዊል አር ኮልድ ሆሊ ትሪኒቲ ብሎ በጣም የፍራግመንት ኦን ሆሊ ትሪኒቲ ላይ የጻፈዋለች እና እሷን ቢመለከታት ቅርብ ነው። እንደው ቀረብ ላለ ሰው ደግሞ ሃይማኖት አበባችን የሚመሰክረው ይሄን ነው ለማለት ነው። በድጋሚ ቃሎት ያሰማልን፣ በቤቱ ያጽናልን። አሜን። ቃሎት ያሰማልን። ቴዳ እግዚአብሔር ያክብርልን። በጣም እናመሰግናለን። ቴንኪዩ። እሺ ዮኒ ትቀጥላለህ? አረ ጋዲ ይቀጥልና የሳሚ መጨረሻ ላይ የተናገራቸው አንድ ቪዲዮዎች አሉ ቆንጆ ቆንጆ፣ እሱን አሳያለሁ። እሺ ጋዲ ይቀጥል። አኪ እውነት ለማውራት ቃሎት ያሰማልን ቴዲዬ፣ አኪም ለቀኑም ለአሁንም ከቀን ጀምሮ ሲነገር ስለነበረ አዲስ ነገር እኔ እንደው መሽቷል፣ አንተም ረዥም ሰዓት ደክመዋልና ብሮስኪ እንደው ቢፈቀድልን ትምህርታዊ ነገሩ አዲስ ነገር ይነሳል ብዬ አላስብም፣ ከቀን ጀምሮም ሲነገር ስለነበረ እውነት ለማውራት እና አንተም ደክመዋል። ግን ከመጨረሻ ላይ እንደው ሳሚ ቅድም አኪ አንተን ከዚህ በፊትም አውርተንበት ነበረ፣ ከስግው ቃል አንጻር ትዝ ይለኛል ሳሚ ከልደት ጋር ሲወያይ ያ ህፃን ልጅ እንዴት አምልኮ ይቀበላል? ያ ትንሹ ህፃን ልጅ እያለ የንስጥሮስን ትምህርት ሲናገር እኔ በደንብ ትዝ ይለኛል። እሱን እንደውም እሱን ሜይ ቢ ውይይት ያያችሁ ሰዎች ወይም ደግሞ ቪዲዮ ያላችሁ ሰዎች ብታጋሩን በውስጥ ደስ ይለናል። ቃል በቃል ትዝ ይለኛል፣ ያ ህፃን ልጅ እንዴት አምልኮ ይቀበላል? ያ ህፃን ልጅ እያለ ሲናገር ትዝ ይለኛል። እና ሳሚ ራሱ ቅድምም ገብቼ ልጠይቀው የነበረው እሱን ጥያቄ ነበር። ኤኒዌይስ ግን ከቀን ጀምሮ ያለው ምንድን ነው አጠቃላይ ውይይቶቹ ላይ ቤተክርስቲያናችን ያላት ትምህርት አንዳንዴ ቅድምም ቤቴን በከፈቱ ሰዓት አኪ ተናግረዋለሁ። ትዕቢተኛ አትሁኑ፣ ይሄ ለሁሉም ሰው ነው። ባይዘወይ ትዕቢተኛ አትሁኑ፣ ትዕቢተኞች መጨረሻቸው አያምርም። ይህን ያህል ሶስት ወር አስተምር ያለው አራት ወር አስተምር ያለው እንዲህ ብያለው እንዲህ ደግሞ እዛው ደቅ ብለህ ነው አሁን የሚለህ ከኔ አይደል የተማርኩ የሚለህ እኔ እኮ እና ከኤፍሬም ተማሩ። ትዕቢተኛ ኦኬ፣ ክርስቲያን ትሁት ነው መሆን ያለበት። ኤፍሬም ክርስቲያን አይደለም ኦፍኮርስ፣ ለዛ ነው እንደዚህ ትዕቢተኛ የሚሆነው። እና ትዕቢተኛ እንሁን፣ በእውቀት ለማደግ እንሞክር። ኤፍዬ እየሰማኝም ከሆነ በእውቀት ለማደግ እንሞክር እንጂ ትዕቢት ማንንም አያዋጣም። ከአንተ ምንም ክርስቲያን ምንም ኦርቶዶክስ ክርስቲያን ከአንተ የሥላሴን ትምህርት ተምሮ አያውቅም ሰምቶም አያውቅም። እና ይሄ ትምህርት ቢሆን ትዕቢት ይራቅ። ግን በአጠቃላይ ምንድነው ቤተክርስቲያኒቷ ጥርት ያለ የቅድስት ሥላሴ ትምህርትና በኋላም ላይ ደግሞ አኪን ቅድም እንደተናገረው ነገረ ክርስቶስ ላይም ደግሞ ከጥንታውያን አባቶቻችን ጀምሮ ያለው ትምህርት ጥርት ያለ ትምህርት እንደሆነ ያየንበት ነው። እዛም ገብተህ ውይይቱ በጣም መልካም ነበረ። እንደውም አኪ በጣም ብዙ ጥያቄ ስትቀበል ነበረ። ይሄ እንደ ኮንሰርን ሌላ ጊዜ መስተካከል ያለበት ነገር ነው። ባይዘወይ ሰውን ማስተማር መልካም ነው፣ ምን ማለት መልካም ነው። ግን አንዳንዴ ደግሞ ጠያቂዎቹ ራሱ የሚጠይቁትን ነገር አንዳንዴ ስለማያውቁ እነሱን መልሶ መጠይቅ ቢለመድ መልካም ነው ብዬ አስባለሁ። ቴንኪው ብሮ፣ እስኪ አመሰግናለሁ። ኦኬ ቴንኪው። አሜን። እግዚአብሔር ያክብርልን ጋዲሻ። አዎ ያው መለስ ስጠይቃቸው ስለማይመልሱ ዝም ብለን የተወሰነን መልስ ብለን ነው። ኤኒዌይስ ግን ትክክል ነው፣ ገዢ ሀሳብ ነው ታለ መጋራ ሀሳብ ነው መጠየቅ አለባቸው። ያው እስኪ ይጠይቁን ብለን ቤታቸው ድረስ እየሄደን ነው እንትን ያልነው። አስተማሪ ነኝ ያለውንማ ኦርቶዶክሶችን አስተምራለሁ ምናምን ራሱ የሥላሴ ትምህርት ያለውን
አንዱ በርግጥ መሰከረለት እኮ አራኔ ከሱን የተማርኩት የሥላሴ ትምህርትን ይሄን አልክድም ማለት አልክድም ከኤፍሬም ነው የሥላሴ ትምህርትን የተማርኩት አልሐምዱሊላህ አሁን ዛሬ መካኔም ብሎኛል አሰይ ይሄን የተማርኩት ለምን መካኔ ያለው ይላል አራኪ ኮመንቱን ከፈተላችሁ ትንሽ ሳቁ እንዴ 2000 ሰው ማፈን ፌር አይደለም ኮመንቱን ከፈተላችሁ እንዴ ስማ አንድ ፈቃድ ሁለት ፈቃድ ሶስት ፈቃድ ሲል ልጁ ገባ ፈጣሪ ስለመንጃ ፈቃድ ነው የሚያወራ በለኝ አይ የሥራ ፈቃድ የሲሳይን ቤት ማሰልጠኛ ነው ያረጋ ዛሬ ቀረው ሶስት ነበሩ እነሱም ሞልጅ ሰሱናል አሉ ደሙ አጂ ኦኬ ዮባ ኦኬ ወይስ አሺ አሺ ዮኒ ያሳይ ያሳይ ከታሳይ አ ማን እንዳል ኦኬ ዮኒ ያሳይ አሺ በዛውም እንድትለበስ ቆይሽ አው ቀኑ ሙሉስ ኤፍሬም ለእንትን ለአካል ሰጥቶ እንትን ሲል ነበር አሁን ሳሚ ደግሞ መጨረሻ ላይ ከፍቶ በዛው ስለ ያስረዳ ነበር ነው ቃል ያንዲ በዛው ስለ ደስ ይላል የተመታሱ እሺ ፈቃድን ስላሴ ላይ ያለውን ነገር ከናንተ ጋር ቃል ፈቃድ ለአካል ነው የኤፍሬም ሰጥቶ ፈቃድ ለአካል ነው ይሄኛው ሌላኛው ፕሮቴስታንት ወንድም ደግሞ ራሱን የኤፍሬም ሲተከሙን ስል ተጠቅሞ በራሱ ስል ተላለሽ ይከተል ፈቃድ ለባህሪ ሰጣ እስቲ ይከተል ፈቃድ የለውም ይያልን አይደለም ወልድ ፈቃድ የለውም ይያልን አይደለም መንፈስ ቅዱስ ፈቃድ የለውም ይያልን አይደለም የአብ ፈቃድ እንላለን መጽሐፍም የአብ ፈቃድ ብሎ በጣም በግልጽ ገልጾታል የወልድ ፈቃድ ብሎ ገልጾታል የመንፈስ ቅዱስ ፈቃድ ብሎ ገልጾታል ሶ እንግዲህ ይህንን ሐሳብ ስናነሳ የአብ ፍቃድ ግን ከአንዱ ከእግዚአብሔር ወይም ከመለኮታዊው ባህሪ ፍቃድ ጋር የሚነሳ እንጂ የተለየ ፍቃድ አይደለም የተነጠለ ፍቃድ አይደለም የተነጠለና የተለየ ፍቃድ ከሆነ ምን አይነት ትምህርት ላይ እንወድቃለን ፖሊቴይዝም ላይ እንወድቃለን ብዙ አማልክት አምላኪነት ላይ እንወድቃለን ክርስትና ደግሞ አንድ አምላክ አምላኪ እምነት ነው አንድ አምላክ ተከታይ እምነት ነው ሶ ፍቃድ በየትኛውም ባይዘወይ አሁንም ላሳያችሁ እችላለሁ በየትኛውም ሂስቶሪካል ትሪኒቲ ላይ ፍቃድ ለአካል ተጠርቶ አይታወቅም ፍቃድ ለአካል ተጠርቶ አይታወቅም ይሄ ደግሞ ክላሲካል ቲዮሎጂም አይደለም ክላሲካል የኢቫንጀሊካል ቲዮሎጂም አይደለም ስለዚህ እንዲሆንላችሁ ለዛ ነው ሲጀመር ዛሬ ቤቱን የከፈትኩት ዊል የሚጠራው ለባህሪ ስለሆነ ለኔቸር ስለሆነ በስላሴ ዘንድ ደግሞ አንድ ኔቸር ስላለ አንድ ፍቃድ አለ ነው ብለን እናም አንተንም ምናልባት ክሊር ማድረግ ካለብኝ ማለት ግን ደግሞ እሺ የተነጣጠለ ፍቃድ ይለም ብለ ታምናለህ አንተ የተነጣጠለ ፍቃድ በስላሴ ውስጥ ሶስት በአንድነት ያሉ የተነጣጠለ ፍቃድ ይለም ብለ ታምናለህ የለም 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 ነው እሺ እኔ እሺ ለማለት አለቀ በጣም አሪፍ ሚገርም ነው ይሄ ኦኬ ዮባ ሂድበት ታዲያ አኩቻ ለምን አልጨመርክበትም ማንንም አልሰማ አረረረረ የተነጣጠለ ነው ደግሜ ለሃለም ሲል ማንዴ ትራ እንመቸማይ እተም ይለም ሰው አይነስ ማሽ ዮባ ሂድበት እሺ ምንድነው ያው አንድ ነገር ብለ ነበር ዘው አንተ ከራስ ለብቻ ራስህ ባቢሎን ነህ ብለው ነበርና ራሱ ኤፍሬም ባንድ በኩል ደግሞ ራሱ ኤፍሬም ሆኖ መወያየት ያለበት ሰው ነው የጥሞና ጊዜ መውሰድ ያለበት ሰው ነው ግን በጣም ልናስተውለው የሚገባው ነገር ምንድነው አንድነን ይላሉ መጽሐፍ ቅዱስ ብቻ የሚል እምነት አላቸው እንደው መሰረታዊ ትምህርት ላይ ምንም እኛ አንድነን ይላሉ ግን የሆነ ሰው ከሆነ ሰው አይደለም ይለያየው ሰውየው ከራሱ ይለያያል አንድ
ፕላስ ደግሞ በፓስተሮቻቸው ደረጃ ልዩነት አለ። ይሄን እንዴት እናያለን? ለምሳሌ ጳውሎስ ፍቃዱን አንስተን አንድ ፍቃድ ነው ያለው ብሎ ያለበትን ሲጠየቅ አይኔ መምህር ጳውሎስ ፍቃዱ አይደለም ተስፋዬ ሮበሌ ነው አለ። ስለዚህ ተስፋዬ ሮበሌ ከጳውሎስ ፍቃዱ ይለያል ማለት ነው። ጳውሎስ ፍቃዱም ግን መጽሐፍ ቅዱስ ብቻ ብሎ ያምናል፣ ተስፋዬ ሮበሌ መጽሐፍ ቅዱስ ብቻ ብሎ ያምናል። ስላሴ ላይ ግን የተለያየ ትምህርት አላቸው። ግን ምን ይሉናል? አንድነን። ይሄ አንድነን ነው በተደጋጋሚ ኤፍሬም ሲናገረው እንመለከታለን። ካስታወሳችሁ መሰረታዊ ትምህርት ላይ እኛ አንድነን ይላል። የስላሴ ትምህርት መሰረታዊ አይደለም? የስላሴ ትምህርት መሰረታዊ አይደለም ከተባለ ይሄ ሌላ ከበድ ያለ መንፍቅና ነው። መጽሐፍ ቅዱስ ምናምን እንደ ምክክር ምናምን ሳይሆን አማኑኤል ሆስፒታል መተኛት የሚያስፈልገው መንፍቅና ነው የሚሆነው። ስለዚህ ተስፋዬ ሮበሌና ጳውሎስ ፍቃዱ ስላሴ ትምህርት ላይ ይለያያሉ። አሁን እንደው እነ ኤፍሬም ምናምን እዚህ ያሉ ሰዎችን ከመስማት እኮ ስለ ፕሮቴስታንት እነኚህ ሰዎችን መስማት የተሻለ ነው ማለት ፕሮቴስታንቶችን እዚህ ካሉት የተሻለ መወከል ይችላሉ፣ በተሻለ መልኩ ማለት ነው። አንዳንዶቹ ራሳቸው ቸርች ይዘው የሚመሩ አሉ፣ ወዘተ ወዘተ ማለት ነው። እንደምታውቁት በካውንስል ውስጥ በስላሴ የማያምን ሰው ጭምር አለ፣ በስላሴ የማያምን ሰው ጭምር አለ። ስለዚህ ለፕሮቴስታንቶች የስላሴ ትምህርት ራሱ መሰረታዊ ነው ወይ? ይሄ ጥያቄ ነው። መሰረታዊ ነው ወይ? ከሆነ በዚህ ልዩነት ላይ እንዴት አንድ ነን ማለት ተቻለ? ይሄን ልዩነት አቅፎ እንዴት አንድ ነን የሚል ሀሳብ ሊመጣ ቻለ የሚለው ይሄ ሌላ ጥያቄ ይሆናል ማለት ነው። እና ከዛው ጋር በተያያዘ ቅድም አንዳንድ ነገሮች ስለተነሱ ማለት ነው እኔ አራት ወር ነው ማስለቅሳችሁ እንደዚህ እንደዚህ እኔ ከተወያየኋችሁ ምናምን ምናምን የሚለው ሀሳቦች ተነሱና ሲጣራ ዛሬ ለካ ደምረው ላይቭ ገብቶ ይረግማል ማለት ነው። አንተን የሰማሁበት ቀን እያለ እና ምንድን ነው ሌላ ተማሪው ሳይሆን ጓደኛው ራሱ ከርቶታል። ደምረው ምን አለ መጥቶ እዛው ውይይቱ ላይ ያሬድ ሀሳብ ነው ልክ፣ እንደገና ደግሞ ኤፍሬም አሳዘንከኝ። ይህን ለእንትን ብቻ ሳይሆን የምናነሳው ለምንድን ነው ይሄ ትምህርት የግሉን አንስቶ ማለት ነው እንደ ፕሮቴስታንት ትምህርት አድርጎ ይናገረው ነበር። ግን ትምህርቱ የማን ነው? የራሱ ነው። እስቲ የደምረውን ሀሳብ ግን እንስማት። አይከፋም አይደል? አይከፋም። እኛ የምታሰድቡት እናንተ ናችሁ ወይ? የቲክቶክ ፕላትፎርምን እንትን አታውቁ? እዮብና እንትና ራሱ ማለት ነው። እዮብና ዮአድ ተመልከቱ። እዮብ ዮአድ፣ እንደገና ደግሞ ማነው ስሙ? እዮብ ዮአድ አኬ፣ እንደገና ልደተ ቃል፣ መዝሙረ ያሬድ አምስት ይኸውልሽ፣ አንቺ ሁሉ በርሱ ብሎክ አድርጌሻለሁ። ብሎክ እሺ፣ ሂጂ። እዚህ ጋር አንድ ሰው ማለት ነው አንድ ሰው ማስታወቂያ ሰራለሁ ቢል ብሎክ ነው ማድረገው። ብቻውን እናት አሰጡት ብቻውን ያሰጡት። ደግሞ ደምረውን ትንቃለ እንዴ? ደፋር ብቻው። አንድ ሰው ማስታወቂያ ሰራለሁ ብትሉ ማለት ነው ብሎክ ነው ማድረጋችሁ። እኔ ለያሬዶ ዛሬ እንዴ መቶ ገጨሁት፣ እናቴ መቶ ገባሁለት። ወይኔ መቶ ያጠራቀምኳትን መቶ አረ ተዝበትብተዋል እንዴ። ደህና አኬ አገዘው ደህና ወደ መስመር መለሰው። እንደገና ወደኋላ ይመለሳል ደግሞ እኔ መሳሳቴ በሱ የተነሳ በእናንተ የተነሳ ነው ሰው የሚክደው። እኛ የምታሰድቡት እናንተ ናችሁ ወይ? የቲክቶክ ፕላትፎርምን እንትን አታውቁም። እዮብና እንትና ራሱ ማለት ነው እና ምንድን ነው
በእናንተ ምክንያት ነው ሰው የሚክደው አለ። ደሜ ራሱ እኮ ስለነበር ደንግጦ እኮ ነው ነፍሴ። በእናንተ የተነሳ ነው ሰው የሚክደው አለ። እና ምንድን ነው ደግሞ በአንተ ምክንያት ነሳ ሳቴ በጌታ በኢየሱስ ማለት ከሱ የተማረበትን ቀን እየረገመ ነው። በነገራችን ላይ ማለት እንደ ስላሴ አስተማሪ ራሱን አድርጎ ያወራል ምናምን ምናምን ደምረው ያው የዋህ ስለሆነ ቀጥታ ስሜቱን ወጥቶ ገለጸ። ወጥቶ ያልገለጹ የምሬ ነው የምነግራችሁ ቆሞ ማስተዋል የቻሉ ብዙ ጴንጤዎች ነበሩ። ይህን እንዴት እንረዳለን? እንኳን እንትኖቹ በታቸው ነው የሚሰሙት ይቅርና ተነጻጻሪዎቹ እንኳን ንጽጽር እንሰራለን የሚሉት እንኳን ተሰምቷቸው መጥተው ለኤፍሬም ጥያቄ ያለን ብለው ነበር። ግን አንድ ነገር ያዛቸው ምንድን ነው እሱ እዚህ ጋር ከጠየቅን ያው ጴንጤዎች እንዲሆኑ ይባላል የሚል ደግሞ የሆነ ሌላ ኢጎ ተፈጠረ ማለት ነው እንጂ እኮ ቃሌና ማን ነው መጥተው እኮ ኤፍሬም ላይ ጥያቄ ያለን ብለው ነበር። ስለዚህ እሱ ብቻ ሳይሆን ጋዲ ቃሌን ሲጠይቀው እምነቱን መናገር አልፈለገው። ለምን? ሁለት የተለያየ ነገር ስለሚፈጠር ማለት ነው። ከዛ ሳሚ መጣና በድፍረት ተናገረ። ጥሩ ነው፣ ይበረታታል። ቢያንስ ቢያንስ እኛ እንዲነን ብሎ ደግሞ አይወክለንም ከላይ የሚለውን ደፍሮ መናገር መቻል ማለት ምን ማለት ነው? በተወሰነ መጠን በቃ የኔ እውነት ይሄ ነው ብሎ ለመናገር መሞከር ነው ማለት ነው። ይሄ ደግሞ ቀስ በቀስ ምናልባት የክርስትናንም ትምህርት በድፍረት ለመቀበል በር ከፋች ሊሆን ይችላል እና እግዚአብሔር ይርዳቸው። ግን ደግሞ ከእግዚአብሔር ቃል ይልቅ ከእውነቱ ይልቅ ደግሞ እንደው የእኛ አንድነት ጓደኛዬ ወዘተ እያሉ ደግሞ መሸፋፈኑ በእግዚአብሔር ቃል ላይ መዘበት ነው የሚሆነው። ስለዚህ ትምህርተ ስላሴ ይህን ለፕሮቴስታንቶች ብቻ ሳይሆን ለእኛ ለራሳችንም ጭምር በጣም መሰረታዊ ደግሞ ልንይዘው ልንማረው ደግመን ደጋግመን ልንማረው የሚገባ ነው። ጨርሰን እናውቀዋለን ማለት አይደለም፣ ግን ደግሞ አጽንኦት ሰጠን ቦታ ሰጠን ልንማር እንደሚገባ አመላካች ስለሆነ ትምህርተ ስላሴን ለመማር እንሞክር፣ ለማወቅ እንሞክር፣ ለማንበብ እንሞክር። ይህን ብቻ ሳይሆን አጠቃላይ ክርስትናንም ትምህርት ማለት ነው። ግን ደግሞ በድፍረት ለቃሉ ባለመታመን እንዲሁ በትዕቢት እየወጡ እንዲህ መሆን ደግሞ እግዚአብሔር ትዕቢተኞችን ያዋርዳል፣ የተዋረዱትን ከፍ ያደርጋል። ደግሞ በእውቀት ልንመካ ይገባ ማለት ብናቅ እንኳን ሳያውቁ እንደዛ መፎከር መሸለል ይቅርና ያወቅን ቢመስለን እንኳን ያወቅናትን ነገር በትህትና ለማስረዳት እንሞክር እንጂ በትዕቢት የምናደርገው ከሆነ ከቃሉ ጋር ምናልባት ሰሚው ትዕቢቱን አብሮ ይሰማል። ስለዚህ ያወቀ ትዕቢተኛ ነው የምንፈጥረው ማለት ነው። ብናሳውቀው እንኳን ያወቀ ትዕቢተኛ ነው። ያ ያወቀ ትዕቢተኛ መልሶ ትዕቢትን ነው አብሮ የሚያስተላልፉ ማለት ነው። ሐዋርያቱ ግን ትህትና ነው አብሮ ያስተላለፉት፣ ለቃሉ መታመንን ያስተላለፉት እና ያ ለሁላችን እንዲሆን ነው። ምንድነው አንድ ኮሜንት እያነበብኩ ነበር የመጨረሻ ኤፍሬምን የያዘው ሰይጣን ራሱ ትዕቢተኛ ነው እያሉ ይጽፋሉ። የኛ ልጆች ከባድ እኮ ናቸው። ጉረኛ ነው አላለም ሰይጣኑ ራሱ? በሉ ቀጥሉ። እናንተ የተመታችሁ ሰዎች አስባል ጉረኛ ሰይጣን ሲይዝ ይገባር ነው። እሺ ማረቄ ቀጥ እዚህ ላል ከአራት ቀን በፊት ይሄ መጽሐፍ ቅዱስ ብቻ የሚል ትምህርት ስላሴንም ያስጥላቸዋል ያልከው አየ ይኸው ዛሬ ደረሰ። እንግዲህ አዎ መረዳታቸው አየ እንዲህ እንትን እያለ ይሄዳል እየተገለጸ ይሄዳል። እሺ ባሩኪ እኔንም ማሳስቶ የነበር አልደም ይመቸው። እንግዲህ እድሜ ይስጠንና የነገ ሰው ቢለን ነገ ላይ እኔንም ማሳስቶ የነበር የሚሉ እንደ ሳቢ ደግሞ ትክክል አይደለም ብለው የሚወጡ እንደ ዜዶ ደግሞ አስተካክላለሁ ብለው እዛው የሚታረሙ ብዙ የሚኮረኮሙ ሊከላከሉ ገብተው ደግሞ ትንሽ እንትን የሚሉ ሰዎች አይጠፉም። እውነት ለመናገር ብዙሃኑ ተገልጿል። በጣም ማን ለቃሉ ታማኝ እንደሆነም ታይቷል። እና ኪልሻ ረጅም ሰዓት ጥያቄ የተቀበልክ ያለመሰልቸት በትዕግስት በእውነት እንደዚህ በማድረግ በጣም ፕራውድ አድርገናል። እና በእውነት ቃሉት ያሰማልን። እንዲሁ ሀሳብ መደጋገብ ምንም ስለማይሰራ ግን አንድ እንደው መጨረሻ ላይ የደሜን ቢደግምልኝ እዮባ ደስ ይለኛል።
ቃሉት ያሰማኑላችሁ። አሜን አሜን። እሺ ያ ቢቀጥል ወይስ ዮኒን እናያስምጃ? እሺ ያ ቢቀጥልና ከዛ ነው ይሻላል የምትለው አለ ያ ትምህርቱ ላይ ያ ግን አሁን እኔ አንደርስታንድ ያደረኩት አሁን እነዚህ ሰዎች ከሙስሊም ጋር ቢወያዩ በትሪኒቲ ዲፌንስ የላቸውም እንዴት ዋን ጋድ እንደሆነ ኮንክሉድ የሚያደርጉት ማለት ነው። ቢካዝ እነዚህ ቸርች ሂስትሪ ላይ ሳይ ከግሪጎሪ ኦፍ ኒሳ እና አንድ አብላቢየስ የሚባል ሰው አለ እና እሱን የጠየቀው ኤሰንስ ምንለው አለ። ኤሰንስ ማለት ጀነራል ኔቸር፣ ሰውም ጀነራል ኔቸር አለው እግዚአብሔርም ኤሰንስ አለው። ሶ ለእኛ ብዙ አካላት ሲኖሩ ብዙ ሰዎች እንላለን አለ። ለእግዚአብሔር ግን አንድ ባህሪ ኖሮ መለኮታዊ ባህሪ ኖሮ ሶስት አካል ካለ ለምን ነው ሶስት አምላክ ማንለው ሲል ግሪጎሪ ኦፍ ኒሳ ደጋግሞ የተናገረው በእግዚአብሔር አንድ ዊል እና አንድ ኦፕሬሽን እንዳለ ነው። ስለዚህ ፍቃዱ እና ኦፕሬሽኑ አንድ ስለሆነ አንድ አምላክ ነው ማለት ነው። እና በእግዚአብሔር ለምንድን ነው ማይንድ የሚለውን ለኤሰንስ ፕሬዲኬት የምናደርገው? የእግዚአብሔር ኤሰንስ መከፋፈል የለውም፣ ፉሊ ፖዘስድ ነው። እና ሶ ኢች ፐርሰን ሼር ስለሚያደርገው ፉሊ ዘ ዲቫይን ኔቸር ዋን ኤሰንስ አለ። ዊል ደግሞ የማይንድ ነው። ዊል ለእያንዳንዱ አካል ሳይሆን የሚሰጠው ለማይንድ ነው የሚሰጠው። ለሰው ሰው ላይ ለአካል የምንሰጠው ሰው የተለያየ ማይንድ ስላለው ነው። አሁን ለምሳሌ እኔ፣ አክሊል፣ ጋዲ ሶስት የራሳችን ማይንድ አለን። ስለዚህ ሶስት የራሳችን ፍቃድ አለን። በስላሴ ግን ዋን ማይንድ ስላለ ዋን ዊል ነው የሚኖረው። ያንን ዊል ደግሞ ዲስፕሌይ የሚደረገው እንዴት ነው? ፍሮም ዘ ፋዘር ትሩ ዘ ሰን እንደ ሆሊ ስፒሪት ማለት ነው። አሁን ለምሳሌ እግዚአብሔር ዓለምን ማዳን ፈቀደ ስንል አንድ ፍቃድ ነው። በቃ የእግዚአብሔር ፍቃድ ዓለምን ማዳን ነበር። ፍሮም ዘ ፋዘር ትሩ ዘ ሰን እንዴት ተፈጸመ? ክርስቶስ መጥቶ ለእኛ ሲል ሞቶ እንዳዳነን፣ ከዛ ደግሞ መንፈስ ቅዱስ ኢንደ ሆሊ ስፒሪት ደግሞ እኛን ሪጀነሬት ያደርገናል፣ ቤተክርስቲያን ይጠብቃል ማለት ነው። ሶ ጀስት እነዚህ ሰዎች አይ ዶንት ቲንክ ዴይ ካን ዲፌንድ ዘ ትሪኒቲ። ፖሊቲዝም እንዳልሆነ ጀስቲፋይ ማድረግ አይችሉም። የስላሴ ሶስትነት እና የሰው ሶስትነት በምን እንደሚለይ መለየት ማይችሉ ከሆነ ወደ ፖሊቲዝም ያመራል። እና ያው ብዙ ኮት ማምጣት ይችላል፣ ግን ኦልሬዲ ያው ብዙ ነገር ስለተባለ እንዳይረዝም አሁን እዚህ ጋር ቴንክ ዩ እግዚአብሔር ያክብርልን ቃሉ ያሰማልን። ያ አሁን እዚህ ጋር ባይሆን ቅድም የረሳሁት ነገር እዛ ላይቭ ላይ የተናገርኩት ማለት ነው። ላይቭ ላይ ምን ብዬ ነበር? በተደጋጋሚ የሆነ ሰዓት ላይ ካስተዋላችሁ ፈቃድ የባህሪ ነው ስንል ከስላሴ አንጻር ስንናገር ነው። ሁልጊዜ የሚሆን ከስላሴ አንጻር ስንናገር ፈቃድ ለባህሪ ሰጠን እንናገራለን። ምን ሲሆን ነው ብዬ ስደጋግም ነበር? ለስላሴ ሲሆን፣ ለስላሴ ሲሆን። ምክንያቱም ኢራሽናል የሆኑ ነገሮች ቢኖሩ ለምሳሌ እነሱን ፈቃድ አላቸው ማለት አለም ባህሪ ኖሯቸው ፈቃድ ራሱ ምናልባት ኤግዚስት ሊያደርግ ይችላል ራሱ ማለት ነው። ስለዚ ከስላሴ አንጻር እንደሆነ ልብ ልንሉ ይገባል። አሁን ያም ደግሞ ከሰውና በሰውና በእግዚአብሔር መካከል ያለውን ያሳየን እና ቴንክ እግዚአብሔር ያክብርልን። እሺ ይሁን ያሳየንና ወደ ዮሐዲ እንሂድ ወይስ ዮሐዲ በዛው እንድትልበት እንዲልበት መጀመሪያ አንተ አሳየን። ው አላተለቁትም ነበረ ያምን ምንድነው እንግዲህ ይሄ እንግዲህ አራት ዓመት ያስተማርኩት ትምህርት ነው። ተከታታይ ሁሉ ሁለት ወር አስተምሬዋለሁ ይህን ትምህርት። አይ ዶንት ኖ እንደሆነ አሁን ጥያቄ እንደሆነባቸው አላውቅም። እና ሰው ፍቃድ መጽሐፍ ቅዱስ በግልጽ ያስረዳል። እሱን ፍቃድ ግን ሶስት ፍቃድ አለ። ያ ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው። አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ በጣም የተጫወትከው እኮ ደህና አኪ አገዘው ደህና ወደ መስመር መለሰው። እንደገና ወደኋላ ይመለሳል። ደግሞ እኔ መሳሳቴ በሱ የተነሳ መሳሳቴ እግዚአብሔር በጌታ በኢየሱስ ሌላ ምን እላለሁ? ሁለተኛ አሁን ማን ያሟሙቅላል? ቤት ማን ያሟሙቅ? አሁን ልክ ነህ ኤፍሬም፣ አንተ ትክክል ነህ። ማን ይላል ማን ይላለው? ማን ያሟሙቅልሃል? ማን እንዳልክ ሊያሟሙቅልህ ነው? እንዳልክ ሊያሟሙቅልህ ነው በጌታ በኢየሱስ ስም።
ዛሬ ውርድድድ ነው ያልከብኝ ኤፍሬም ባለ ጊዜ ውርድ ውርድድድ ነው ያልከብኝ ውርድ ይለዋል ራሱ ራሱ ኮርደት ነው የገባበት ራሱ ውርደት ያሳሳተኝ ምናምን ብሎ ጌታ ይገስጸኝ ሊል ነበር እኮ ለጌታ ዘንድ ራሱ መሳሳት ራር ደሜ ጌታ ይገስጸኝ ይላል ኤፍሬም ትንሽ አወራና እፎይ ጌታ ይባርከኝ ኢየሱስ ይባርከኝ እፎይ ይላል ያማ ምንኝን ስራስ የተሰጠው ወዳጃችን ይመጪ ባንዲ ድንጋይ ሁለት ቡናውን እያፈላ ነው ስማ እ ቡናውን እያፈላ ነው ስማ ደሜ እኮ ፎቶን ሲለጥፍ ራሱ ተዘጋጅቶበት እኮ ነው አይሽ አንሽ ከተን ወያኬ የሆነ ሰዓት ትዝ ይላል አንድ ገጽ አንድ አካል አምላኪዎች ናችሁ ለማለት አንድ አምላክ አምላኪዎች ናችሁ ያለ ሰዓት ከኦንሊ ጂሰስ ላይ ለምሳሌ ነበረው ምን ያህል ግን ምላሱ የውሸተኛ ሰው እንደሆነ የሚያስታውቀው በቃ አንድ አምላክ ካንድ አምላክ ውጪ ምን አለ እኛ አንድ አካል ብለን አናቅ አንድ ገጽ ብለን አናቅ ግን እዛ ላይ ዞር ብሎ ይመጣና እናንተ ሶስት አካል አምላኪዎች ናይልና ኦንሊ ጂሰስ ናችሁ አንድ አምላክ አምላኪዎች ናችሁ ኦንሊ ጂሰስ ናችሁ የሚል የተለያየ ቃላቶች ዝብርቅ ያለ ነገር አለውና እሱም ላይ ሐሳብ ብሰጥበት መልካም ወንድሞች እሺ ያው ግራ መንገዱን ያ ወይ ማነው ያዲ ይበላሽ ያዲ ከተ አንተ እኔ የደሚ እግዚአብሔር ጣብ ያሳቀይኩ እኔ ራሱ በሱ መሳሳቴ በጌታ በኢየሱስ ሲለቀ እና በጣም ከባድ ነው እሱ አራት አመት ሙሉ አስተምሪ እንዴት እንዳልገባችሁ ይላል ለኔ ለራስ ራስ ሳይገባ እንዴት ይገባውቻለ አታውቃለህ ወይ ሲለው ያሬዶ ይሄንን ክፍል ታውቃለህ ሲለው አንም ማላቅም አንተም ማጣቅም በቃ ማንንም ማያቀው እንደዛ ያላምሽቶ እንዴት እንዳልገባቸው ራሱ ግራ ገባኝ ይላልና ኤኒዌይስ አኒ ስለ ይሄ የክርስቶስ ዊል ሲነሳ የነበረው ግሪጎሪ ኦፍ ታቴቭና አቡነ ሽኖዳ የተናገሩት ነገር ተናግሬ እናንተ ትከተላላችሁ ያው ብዙ ነገር ስለተባለ ዛሬ ብዙ ሐሳቦች ተሰጥቷልና እንግዲህ ያለውን ያው የተማርነው በዝነ ልቦናችን ያሳደርልን በማለት እችን ነገር ተናግሬ ብቻ በቃ እንተቀለለው ይሻላል ብያሰብኩኝ ግሪጎሪ ኦፍ ታቴቭ ቡክ ኦፍ ኮሽንስ የሚል መጽሐፍ አለውና ገጽ 200 ላይ መናፍቃን የሚጠይቁት ጥያቄ አለ ምንድነው how do you relate one will and one operation to God and human እንግዲህ ክርስቶስን ፍጹም ሰው ፍጹም አምላክ ነው ካላችሁ እንዴት ነው ታዲያ አንድ ፈቃድና አንድ ኦፕሬሽን አንድ ግብር ወይም ደግሞ አንድ ተግባር አለው ለተሉ ምችሉት የሚለውን ሐሳብ ጥያቄ ሲመልስ ምን ብሎ ይናገራ ዘ ኦርቶዶክሲ ሴይስ ወይም ደግሞ ኦርቶዶክሳውያን እንዲህ ብለን መልሳለን ይላል አስ ዊ ሴይ ዘ ኔቸር ኦፍ ሂማን ኢዝ ዩኒፋይድ ዊዝ ዘ ኔቸር ኦፍ ጋድ የስ እግዚአብሔር ወይም ደግሞ ቃል ከስጋ ጋር ከመዋሃዱ አንጻር በተዋህዶ አንድ ከመሆኑ አንጻር ማለት ነው okay and bahari kam hona ansar likewise the word became man is unified and is one will ila selezi bahari and kone betawahdo and kone bahari okay betawahdo demo fekadu mindinno lihon michilo one will now lihon michilo malata bahari and kone betawahdo selezi linor michilo fekadu mindinno lihon michilo one will now and the operation follows will then willu demo and kono operationum tekettlo and no lihon michilo yelena then therefore one is the executed operation that comes forth from the one will of Christ selezi maninyom tagbar weyim demo operation yemimetaw ka andu ye kristos fekad yetenessa no bilo begilzi inagerna saint dionysius says kedus dionysius men bilo tenagrol he did not act the divine as god መለኮቱ እንደ መለኮትነት ለብቻ አክትም ያደርግ አይደለም ኖር
ደሂማን አሲማን ሰውነት ደግሞ እንደ ሰውነት ብቻ የሚሰራ አይደለም በስሩ ጋር becoming man he conjointly as divine and human acted in a newly way living among us ስለዚህ ስጋ ወይም ደግሞ ቃል ወይም ደግሞ መለኮት ከስጋ ከመዋሃዱ አንፃር conjointly ሳይነጣጠል አንድ አክሽን ይኖራል እንጂ አለ ላይክ ዘ ቴዎሎጂያን ወይም ደግሞ ግሪጎሪ ኦፍ ናዚናዚስ እንደተናገረው አለ ኢን ሂዝ ሰከንድ ዲስኮርሱ ሁለተኛው ዲስኮርሱ ላይ ምን ብሎ ተናግሯል ቱ ክላውዲያነስ ማለት ነው where are those apostles who manifestly divide Christ into two wills እነዚህ መናፍቃን የካዱ መናፍቃን የክርስቶስን ፈቃድ ወደ ሁለት የሚከፍሉት ወዴት አሉ አለ and to operation ቀጥሎም ወደ ሁለት ፈቃድ ከከፈሉት ክርስቶስ ወደ ሁለት ግብርም የሚከፍሉት ወዴት አሉ ይልና they relate Christ hunger and thirst to the human nature መጠማቱና መርሃቡ ወደ ለሰውነቱ የሚሰጡት ከፍለው ማለት ነው and credits the supreme operation to the divinity ደሞ ይሄ መለኮታዊ ስራው ደሞ ሲሰራ ለመለኮቱ የሚሰጡ እነሱ አፖሴስ ወይም ደሞ ካዲያን ይላቸው ዞ ግሪጎሪ ኦፍ ታቲቭ እንዲህ አድርጎ ስለ ዋን ዊል አንድ ኔቸር ካለ ሊኖር የሚችለው ፈቃድም ኦፕሬሽኑ አንድ ነው ብሎ በሚገባ ይናገራል ሴቨረስም እንደዚህ አድርጎ ያብራራል የሰውልና ቦዲ አናሎጂ ተጠቅሞ ማለት ነው የስጋና የነፍስ ተዋህዶ ያነሳና ስጋ የራሱ ፈቃድ አለው ነፍስም የራሷ ፈቃድ አለ አሁን ወደ እግዚአብሔር መሄድ ስጋ ደግሞ መራብ መጠማት እነዚህ ምግብ መብላት ምናምን ሊኖሩ ይችላል ዲስትሪክቲቭ ሰፓሬትሊ ግን ሁለት ፈቃድ ሰው አለው ተብሎ ግን በጭራሽ ሊነገርለት አይችልም ኦኬ ዩናይትድ የሆነ ዋን ዊል ነው ሊኖር የሚችለው ብሎ ሴቨረስም ይገልጻል እቺን ብቻ አንብቤ ልጨርስ የፖፕ ሽኖዳ ዘ ኔቸር ኦፍ ክራይስት የሚለው መጽሐፋቸው ላይ ዘ ኔቸር ኦፍ ክራይስት ገጽ 45 ምን ብለው ይናገራሉ ያው ቅዱስ ቄርሎስ one nature of the incarnated logos ሚል ቃል ይጠቀማል አንድ የስግብ ቃል ባህሪ አለው ብሎ ከተናገረ ከዚህ ባህሪው አንድ ከሆነ ሊኖር የሚችለው ፈቃድና አክሽንም አንድ ነው so we believe in one will and one act ቀደም አኪ በጣም አሪፍ አድርጎ ሲያብራራው ነበር እነሱ ነሳሚ ቤት ማለት ነው one will ሲባል ሂማን ዊሉ ለዲቫይን ዊሉ ሰሚት ያለ ወይም ደግሞ በመገዛት ይኖራል እንጂ ኮንትራዲክት የሚያደርግ ወይም ደግሞ የሚጋጭ ዊል አይኖርም ሰውነቱ ማለት ነው ምን ማለት ነው ዋን ዊል ስንል ያው what the divine nature chooses is undoubtedly the same as that chooses by the human nature because there is not any contradiction or conflict whatever between the wills and the actions of both ስለዚህ በማንኛውም በሰውን በሂማን በተዋህዶ አንድ ስለሆነ የሰውነት ፈቃዱ ከመለኮት ፈቃዱ በጭራሽ ተጋጭቶ ሁለት ፈቃድ ሊሆን አይችልም ከዚህ አንፃር ምን ተብሎ ይጠራ ዋን ኔቸር ዋን ዊል ኤንድ ዋን ኦፕሬሽን ተብሎ የጌታችን ፈቃዱ ባህሪውም እንዲህ ተብሎ ይነገርለታል በኦርቶዶክስ ለማለት ነው እግዚአብሔር ይስጥልኝ አሜን አሜን እግዚአብሔር ያክብርልን ቃሉት ያሰማልን ያዲ ነገር ክርስቶስን እንኳን እንተናልከው እንኳን ዳሰስከው ስለዚህ ሁሉ እንዳሰስን ጨረስን ምናምን ጌታ ይመስገን አንተን ጀስት መንሽን ማድረግ ፈልገው ቀደም አንተሽ አንስቶት ነበር እ ኦንሊ ጂሰስ ብራክዩዝ ማረጎነና ሶ አንድ ፍቃድ አንድ ማይንድና አንድ ኦፕሬሽን ያለው እንዴት ሆሊ ትሪኒቲውን ወደ አንድ ሂፖስቴሲስ ወይ ወደ አንድ አካል እንዴት when and person collapse ያረጋም ካለን አንሰሩ ሲምፕል ነው በኩነት ነው በእኛ ቤተክርስቲያን ኩነት የሚለው ወይም ደግሞ the Cappadocians monarchy of the trinity ብሎ ያስረዱት ምንድነው the father and the mind ነው the son ደግሞ word ነው ወይም ደግሞ reason Athanasius ብዙ ጊዜ ሲያስረዳ እንደ reason ወይም wisdom ብሎ ያስረዳዋል holy spirit ደግሞ እንደ life ነው so Gregory of Nyssa on the Holy Trinity in the year. For just as we say that in a certain respect, the Father is the fountain of the Son and of the Holy Spirit, also we can say the mind is the fountain of reason and of life. Saint Athanagoras of Athens, demo, plea for the Christians, chapter 24,
We acknowledge a God and a Son, His Logos, and His Holy Spirit united in nature. The Father, the Son, the Spirit, and the Son is the intelligence, reason, and wisdom of the Father, and the Spirit as a life, as light from fire. ይላል ስለዚህ መንፈስ ቅዱስን እንደ ህይወት ነው የሚገልጹት አባቶች ወይም ላይፍ ወልድን ደግሞ ቃል ነው ስንል just ዝም ብሎ ቃል ሳይሆን አብን የሚገልጽልን የሱን ሪዝን የሱን ዊዝደም የሚገልጠው ማለት ነው ለዛ ነው ክርስቶስ ኢንካርኔት ሲያደርግ አብን እኔን ያያ አብን አይቷል ያለው ወይም ደግሞ ሌላ ቦታም ላይ ደግሞ ሴንት ፖል ልጁ ተረከው ብሎ የሚያስረዳው እንደዛ ነው የእግዚአብሔር ሪዝን ወይም ዊዝደም ስለሆነ ዲስፕሌይ የሚያደርግልን ክርስቶስ ነው አብ ደግሞ ማይንድ ነው ለዛ ነው በዊልም በኦፕሬሽን የምንለው ፍሮም ዘ ፋደር ትሩ ዘ ሰን ኢን ዘ ሆሊ ስፒሪት የምንለው ዘ ፋደር አዝ ማይንድ ስለሆነ ነው ዘ ወልድ ደግሞ ዊዝደም ሆሊ ስፒሪት ላይፍ ይህ ማለት ግን ወልድ ሪዝን ብቻ ኖሮ ላይፍ የሌለው ሆሊ ስፒሪት ደግሞ ላይፍ ኖሮት ሪዝን የሌለው ሳይሆን ይሄ ሮላቸው ነው ማለት ነው ወልድም ለአብም ለመንፈስ ቅዱስም ቃል ነው እንላለን መንፈስ ቅዱስ ደግሞ ለአብም ለወልድም ለራሱም ህይወት ነው እንላለን ስለዚህ ዲስቲንግዊሽ ምናረጋቸው እንደዚህ ነው ስለዚህ እኔ እንደውም ተርን አራውንድ አድርጌ ኩነት ከሌላችሁ እናንተ ናችሁ ኢዘር ኦንሊ ጂሰስ ውስጥ የምትወድቁት ወይም ደግሞ ፖሊቲዝም ውስጥ የምትወድቁት እናንተ ናችሁ ሶ ቤተክርስቲያናችን ዘ ሆሊ ትሪኒቲን በደንብ አድርጋ ነው የምታስተምረው ቃሉት ያሰማልን እግዚአብሔር ያክብርልን አኪ ወይ ወይ አንተ ሰውዬ ሜቢ ሄሎ ቪዲዮ ታሳይና ደክመዋል ቀኑ ሙሉ ነው አልከውና በቃ ተቀድም ጀምሮ እንትን ስላለን ያስገባሁት እንጂ በጣም ደክሞኛል በጣም እንሙጣ ያ ገስት ላይ ሌላ ሰው አለ እሺ እሺ ያሪዶ አለ ወይ በቃ ሰላም ብሎ ሰላም ብሎ እንወጣለን አንድ ሰው ተሲል በቃ እሺ ኦ ያሪዶ የለም እንዴ ወጣ መሰለኝ ያሪዶ በቃ እሺ ጋይስ ማን ነው ሄሎ ሄሎ እኖት ትኩረት አድርጌ የማወራው ሙሉ የስላሴን ፍቅር እንትን አላወራም ስላሴ አንድ መለኮት ሶስት አካል ኦኬ አንድ መለኮት ምንለው ይሄ ነው ኢሰንስ ነው ኔቸር አንድ ነው አንድ ኢሰንስ አንድ ኔቸር ነው ያለው ሶስቱ አካላት ይህንን አንዱን ኔቸር ፉሊ ሼር ያደርጋሉ ሶስቱ አካላት አብ ወልድ መንፈስ ቅዱስ ኦኬ አብ ፍቃድ አለው የራሱ ይኸው እዚህ ጋር ታየው አይደል አካል ሶስት አካል እያያችሁ አይደል አብ የራሱ ፍቃድ አለው ወልድ የራሱ ፍቃድ አለው መንፈስ ቅዱስ የራሱ ፍቃድ አለው ይሄ ፍቃድ ግን የተለያየ ሳይሆን አንድ ፍቃድ ነው ፈቃድ የባህሪ ነው አካል ኤፍሬም ፈቃድ እውቀት ስሜት እነዚህ ያሉት አካል ውስጥ ነው እንጂ መለኮት ውስጥ አይደለም ኤክስትሪምሊ አኖይንግ ሺፍት ሌተር ፍቃድ ባህሪ ነው የአካል የሚለው አኪ ምንድነው እኔ ብገባም ነው ያው አካል ከባህሪ ተነጥሎ የኖረበት ጊዜ እንደምታውቀው ስለዚህ እኔ የባህሪ ነው ብለህ ብትረዳም የአካልም ነው ብለህ ብትረዳ ለውጥ ይኖረዋል ብዬ አላምነው አኪ ለውጥ ይኖረዋል ብዬ አስባለሁ ከምን አንጻር የባህሪ ነው ካልን በስላሴ ውስጥ አንድ ባህሪ ብቻ ስለሆነ ያለው አንድ ፍቃድ ብቻ ነው ያለው ብለን እንድንናገር ያደርገናል የአካል ነው ካልን ደግሞ ሶስት ልዩ አካላት ስላሉ ወይም ሶስት አካላት ስላሉ ሶስት ፈቃድ ይሆናል ስለዚ አሁን ፈቃድ የባህሪ ወይስ የአካል ቆንጆ ሆነ ይሄ እንግዲህ አራት ዓመት ያስተማርኩት ትምህርት ነው ተከታታይ ሁሉ ሁለት ወር አስተምሬዋለሁ ይህን ትምህርት አይነው እንዴት እንደሆነ አሁን ጥያቄ እንደሆነባቸው አላውቅም እና ሰው ፍቃድ መጽሐፍ ቅዱስ በግልጽ ያስረዳል እሱን ፍቃድ ግን ሶስት ፍቃድ አለ ያ ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው ኦኬ ፈቃድ እውቀት ስሜት እነዚህ ያሉት አካል ውስጥ ነው እንጂ መለኮት ውስጥ አይደለም ኤክስትሪምሊ አኖይንግ ሺፍት ሌተር እኔ ደግሞ ማተራረግን ብዬ ደግሞ ማነሳውን አርጊመንት ልንገር እኔ ደግሞ ለምሳሌ አንተ ምንድን ያልከው ቆንጆ ሀሳብ ያነሳው ለምሳሌ የባህሪ ከሆነ አንድ ነው የሚሆነው የአካል ከሆነ ግን ሶስት አካል ስለሆነ ሶስት ነው የሚሆነው ብለሃል እኔ እኮ ማምነው ሶስት ፍቃድ አንድ የሆነ ፍቃድ ብዬ ነው ማምነው እንጂ ሶስት የተለያየ ፍቃድ ብዬ አይደለም ማምነው ስለዚህ ሶስት ፍቃድ አንድ ፍቃድ የሆነ ሶስት ሶስት አንድ የሆነ ሶስት ፈቃድ ብዬ ነው ማለት አንድ የሆነ ሶስት ፈቃድ የስ ማለት አንድ ፈቃድ ነው ሶስት ፈቃድ ነው አይ እንደዛ ማለት አይደለም አንድ የሆነ ሶስት ፈቃድ ማለት ነው አብ ፈቃድ አለው ወልድ ፈቃድ አለው መንፈስ ቅዱስ ፈቃድ አለው ኦራይት ተመሳሳይ ሶስት ፈቃዶች ማለት ነው ተመሳሳይ ስትል ራሱ ምን ማለት እንደሆነ አይ ዶንት ኖ አኪ ተመሳሳይ ያልክ ቋንቋ አሁን ከባድ ስለሆነ አብ የራሱ ፍቃድ አለው እንደዚህ ነው ማምነው አብ የራሱ ፍቃድ አለው
ወልድ ራሱ ፍቃድ አለው መንፈስ ቅዱስ ራሱ ፍቃድ አለው ይሄ ፍቃድ ግን የኔ ሳይሆን አንድ ነው ብዬ ነው ማምነው አኪ ከዚህ በፊትም አውርተናል ካንተ አቤት ስላለ ያንተ ጸሎት የጸለየዋለ ታስታውስኩ በስጋ ኢየሱስ በምድር በረበረ ጊዜ እንደዚህ አለ ብትወድስ እቺ ጽዋ ከኔ የተለፋ ነው እና የኔ ፍቃድ ግን አሁን ያንተ ፍቃድ አለው አሁን በዚህ ውስጥ ምን ታያለ የፍቃዱን ሲያስገዛ ታያለ አይደል እሱም ፍቃድ ለአባቱ ፍቃድ ስለዚህ ፍቃዳቸው ተመሳሳይ ነው ማለት ነው አንድ አይነት ሳይሆን ስለዚህ ፍቃዳቸው ተመሳሳይ ነው ማለት ነው አንድ አይነት ሳይሆን እና መምሬ እንቶኒ አንዱ መለኮት ነው የሶስቱ ማለት የአንዱ መንፈስ ቅዱስም አንድ መለኮት እንጂ ስለዛ የአብ መለኮት አለ የወልድም የመንፈስ ቅዱስም ግን ስንት መለኮት አንድ መለኮት የአብ ፈቃድ አለ የወልድ ፈቃድ አለ የመንፈስ ቅዱስ ፈቃድ አለ ስንት ፈቃድ የአብ ፈቃድ አለ የወልድ ፈቃድ አለ የመንፈስ ቅዱስ ፈቃድ አለ ይህ ፈቃድ ግን አንድ ሆኖ ነው በስላም የሚገለጠው አክ ስንት ፍቃድ ነው አንድ ፍቃድ ነው ሶስት ፍቃድ ነው ብለህ ትገልጸዋለህ አሁን መለኮቱን ሶስት ብለህ ትገልጸዋለህ አንድ የሆነ ነው በመለኮት አንተ መለኮት ለብቻ ነው ፈቃድ ለብቻ ነው መለኮት ብቻ ነው ኢሰንስ እኮ አይደለም እናብራራው ስለዚህ መለኮት ለብቻ ፈቃድ ለብቻ ከሆነ ፈቃድ የመለኮት ወይም የባህሪ አይደለም ማለት ነው አይደለም እንዴ ሰጠኝ ዛሬ የዋሻሽ ውሸት ሁሉ ዛሬ ወደ መቃብር የገባበት ቀን ነው እግዚአብሔር ይመስገን ለእናንተ አይ እኔ ከታች አንዳንድ ስታስ ለእናንተ እኮ አይደለም አሁን እኔ የምጨነቀው ለትውልድ ነው ይሄ ሚዲያ ላይ ያለ ነገር ቆንጆ ነው አያችሁ ሚዲያ ላይ ያለ ነገር አሁን እኔ የማወራውን ነገር ሪከርድ ይደረግና ዩቲዩብ ላይ ይቀመጣል አያችሁ ቅድም እንትን ሆኖ ሲመጣ ትዝ አይላችሁ ኤፍሬም ከዚህ በፊት የተናገረውን አምጡት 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 ተባለ አያችሁ ሚዲያ የያዘው ነገር ጥሩ መሆኑ አምጡት አምጡት እስኪ ይክፈት ይክፈት የተለያየ ነው የተለ ሲከፈት ገስ ራሱን እዛው ቤት ቃል በቃል ከጠዋት ጀምሮ ደግሞ ራሱን አምጥተው ከፍተው አየ ጥሩ መሆኑን ቃል መዋሸት መጥፎ መሆኑን አየ እውነት ስትናገር ሁልጊዜ እንደዚህ ነው አየ የተናገርከው ነገር የሆነ ጊዜ ተናግሯል ተብሎ ተጎትቶ ሲመጣ አዎ እንደዚህ እኮ ነው ማምነው ይኸው አሁንም የተናገርኩት እሱን ነው ትላለህ አየ የተለያየ ነገር እስከተናገርክ በቃ እሱ ደግሞ አደጋ ውስጥ ችግር ውስጥ ትገባለህ ጥሩ አይደለም ሁለት አይነት እንትን መሆኑ በቃ ለሌላም ለሚሰማህም ሰው ለወደፊት እምነትም አይኖረው ለኦርቶዶክስ መምህራን ለዛ ነው ሁልጊዜ ስትወያዩ ለማሸነፍ አይሁን ትክክለኛ የምታምኑበትን እውነት ተናገሩ ምለው ለዛ ነው ሄደ ሄደ ወደ አባቱ ሄደ ሲባል ከባድ ነው ስለዛ ታማኝነትን የሚያጎራል ስላለ ከአሁን በኋላ ታማኝነቱ ጎደለ ማለት ነው የምርም ያደምሮም እንዳለው የተለያየ ነገር እያወራ ስለሆነ ቢያንስ ሳስቻለሁ ይሄ አገላለጽ ጥሩ አገላለጽ አይደለም ብሎ ቢመጣ ችግር የለም በዚህ ማለት የነገረ እግዚአብሔር በጣም አደገኛ ነው ግን ቢያንስ እንደው እንኳን ሰው አምኖ አይ እንደው እቺ አገላለጽ ወደ ችግር ወደ ሌላ ችግር ሊያስገባ ስለሚችል ወደ ትራይቲዝም ሊያመራ ስለሚችል ወደ ፖለቲዝም ሊያመራ ስለሚችል ነው ይሄኛው ስህተት ነው ብሎ ቢያርም ጥሩ ነበር ግን ከማረም ይልቅ እዛው ነው በቃ እና የእሱ ብቻ አይደለም ባይዚ እሱን እስሽ ትክክል ነው ሲሉ ነበሩ ፕሮቴስታንቶች ነበሩ በሰዓቱ ባይዚ አየ ስለዛ ምንድነው የሚያመልኩትን ማያውቁትም ማለት ነው እና በጣም አደገኛ ነው እሺ ያሬዱ ሰላም ላንተ ይሁን ሰላም በለን ምናምን እና አጨርስ እሺ አኪ ደክሞሃል ረፍት አድርግ እኔ ያው ሰላም ለማለት ነው እና እኔ አልተኛውም ያው ኦልሞስት ወደ 18 19 ሳሎኒ ነው ማለት ነው ለሌት እንደቀል ተጀመረ በቃ እኔ ነጋብኝ ሳልተኛ ያው ከቤቴ ስለምሰራ ብዙ ቢሮ ስለማልሄድ እየተኛውም እየተነሳው ግን ብቻ በጣም ተዛብቶብኛል ግን ደግሞ ለበጎ ነው ያው አኬም ደግሞ ወጥሮ ይዞ ደግሞ ከነጋ በኋላ ደግሞ እስካሁን ድረስ አለ እና በጣም ደስ የሚል ፍቅር ህብረት አንድነት ያየንበት ነው በዚህ ሁላችሁንም ወንድሞቻችን ታላላቅ ወንድሞቻችንን ዮሐድዬንም ጋዲሳይንም ዮባንም አንተንም ሁላችሁንም ስታስተምሩ የነበራችሁትን እግዚአብሔር ጸጋችሁን ያብዛላችሁ ለማለት ፈልጋለሁ። የስላሴን ትምህርት በደንብ ገልጠናል እግዚአብሔር ይመስገን። ራሱ የጥበብ ሚስጥር የሚገልጥ ስላሴ ነው እና አብ ወልድ መንፈስ ቅዱስ ካልገለጠ አብ ወልድ መንፈስ ቅዱስ ማወቅ አይቻልም። እኛ ለዚህ ነው በቅዳሴ ማርያማችን በመጽሐፍቶቻችን በሁሉም ስለ ስላሴ በጸሎትም በትምህርትም ሚስጥረ ስላሴ ተብለንም በትምህርት ደግሞ የስላሴን አምልኮ ደግሞ ሶስትነትን አንድ ደግሞ በአምልኳችን እንኳን እያነሳን በተለይ ቅዳሴ ማርያም እናስቀደሰ ሰው ስሙ ቅዳሴ ማርያም ተባለ እንጂ ጠቅላላ ስለ ስላሴ ነው እና በጣም የሚገርም ነው እዛ ላይ ያለ የስላሴ ትምህርት። እንዲያው አኬ ስለደከመው ነው እንጂ
መጽሐፉን እንኳን ገልጬ በሌላ ቀን ባሳያችሁ ጠቅላላ በቃ ትምህርት ነው። ይሄ ሶስት ፈቃድ ሶስቱ ቀት የሚባል ነገር የለም በስላሴ። የላከ አብ የተላከ ወልድ፣ አብ ወልድን በመላኩ አብ ከወልድ አይበልጥም፣ ወልድን በአብ በመላኩ ወልድ ከአብ አያንስም። መንፈስ ቅዱስ ነው ትክክል ነው ይላል። በወልድ መላክ ውስጥ የአብም የወልድም የመንፈስ ቅዱስ ፈቃድ ነው። ኤፍሬም እንደዛ አያምንም። በወልድ መላክ ውስጥ የአብ ፈቃድ ብቻ ነው ብሎ ነው የሚያምነው። እኛ ደግሞ አይ ፈቃድ አንዲት ናት፣ በአብ መላክ ውስጥ ፈቃድ የአብም የወልድም የመንፈስ ቅዱስም ናት፣ እውቀት የአብም የወልድም የመንፈስ ቅዱስም ናት። አብ ይልክ አብ መንፈስ ቅዱስን ቢያሰርጽ አይበልጥም አይቀድምምም፣ መንፈስ ቅዱስም ወልድም እንደዛው ትክክል እያልን እናስተምራለን። እና የስላሴ ትምህርት መሰረት ነው እያልን እየደጋገምን የምናገረው ለዛ ነው። የስላሴ ትምህርት ካልገባው አንድ ሰው መሰረቱ ይናጋል። ለዚህ ነው ቅድም ተናግሬያለሁ። የስላሴ መዝሙር እስቲ አንድ ጻፉልን። እንግዲህ እዚህ ወደ 2000 ምናምን ሰው አለ። እስቲ አንድ የስላሴ መዝሙር የምታውቁትን ጻፉልን። ማንም አይጽፍልንም፣ የለም። ምክንያቱም ትምህርቱም የለም ማለት ነው። እና ስለዚህ እንበርታ። ከዚህ በላይ ብዙ ስራ ይጠበቅብናል። ከዚህ በላይ ብዙ አገልግሎት፣ ብዙ ወንድሞቻችንን ማስተማር፣ ፕሮቴስታንቱ ዓለምንም ማስተማር ያስፈልጋል ብዬ አምናለሁ። ያው ደምሮ የሰራው ቪዲዮ ላይ ሜንሽን ተደረጊያቸዋለሁ። በጣም ነው የገረመኝም የሳኩትም። እኔም ቪዲዮ ፖስት አድርጌያለሁ። የገባችሁ እንግዲህ ይሄን ባቢሎን የተባለውን እንድታየው እንፈልጋለን። የሁላችን ፍጻሜ ያሳምርልን። የስላሴ ጸጋ በረከት ረድኤት ከእኔም ከእናንተ ጋር ያሁን። በቤታችን ስላሴ ይገኙ። በህይወታችሁ ሁሉ የስላሴ ጸጋ ቸርነት ከሁላችሁን ጋር ያሁን። ወንድሞቻችን በአገልግሎታችሁ በሁሉ ነገር ያበርታችሁ፣ በጸጋ ይጠብቃችሁ። እግዚአብሔር ይስጥልኛ። ኬ ሰላም ደራንትም ረፍት አርግ። እሺ፣ መልካም አዳራ ሄዱ። እግዚአብሔር ያክብርልን፣ ቃሉት ያሰማልን። እናመሰግናለን በጣም። ቶኒን አላየሁትም ነበር። በቃ ሰላም በለን ቶኒ። ቶኒ ሰላም ለአንተ ይሁን። አተሱይ ሰላም ብያለሁ። ሰላማችሁ ዛ በጣም የሚገርም ቀን ነበረ። በጣም በጣም የሚገርም እና እንደምታውቀው ስላሴ ትምህርቱ በትክክል በቤተክርስቲያን ደረጃ ስለማይሰጥ ነው ሁሉም ተበታትኖ እንደዚህ ነው የምናምነው። ኤፍሬም ባለ ጊዜ መጥቶ የፕሮቴስታንት የኛ የወንጌል አማኞች ነው ይላል። ሳሚን በዚህ በኩል መጥቶ በቃ በቤተክርስቲያን ደረጃ የተጻፈ መጽሐፍም ትምህርትም የሚሰጥ ነገር የለም። አንድ መጽሐፍ አታገኘም በፕሮቴስታንት። አንድ ቃለ ሕይወት ቤተክርስቲያን ትልቅ ቤተክርስቲያን ነው። እንደዛ ቤተክርስቲያን ከተባለ መካነ ኢየሱስ ቀድሞ የገባች ቤተክርስቲያን በፍጹም አታገኘም። የስላሴን ትምህርት በዚህ መጽሐፍ ላይ የስላሴን ትምህርት እናስተምራለን የሚል አሁን ኤፍሬም ባለ ጊዜ የሚናገረው ከራሱ ፈጥሮ ነው እንጂ መጽሐፍ ቅዱስን አንብቦ በተረዳበት ልክ ነው እንጂ የሚራመደው በፍጹም በፍጹም የለም። በፍጹም በመጽሐፍ ደረጃ እንደዚህ ብሎ የተጻፈ የለም። እና ሌላኛው አንተን ዮሐንስ ወንጌል 5:30 ላይ ያለውን እኔ ቃል በቃል አምናለሁ ግን ኦርቶዶክስ ስለሆነ ይህን ቃል በቃል አያምንም ብለዋልና ሙስሊሞች የሚያነሱት ጥቅስ ነው። በነገራችን ላይ ኢየሱስ ምንም ከራሱ ላደርግ አይችልም ብሎ የሚያነሱት ጥቅስ ነው። እሱ ጥቅስ 5:30 ላይ ያለው ማለት ነው። አንዳች ነገር ከራሴ አንዳች ላደርግ አይችልም አይቻለኝም የሚለውን ማለት ነው። ደግሞ ኦንሊ ጂሰሶችም ኢየሱስ ክርስቶስን ፍቃድ የለኝም የሚለው ቦዲው ነው ስጋው ነው ብሎ ስለሚያምኑ እንትን መለኮቱ አስገዝቶታል ብሎ ስለሚያምኑ እሱን ኦንሊ ጂሰሶች ያ ስጋው እንትን ፍቃድ የለውም ብሎ የሚያነሱት ጥቅስ ነው። ቃል በቃል በፍጹም ተተርጉሞ አያውቅም በክርስትና ደረጃ ማለት ነው። ቃል በቃል የማይወሰድ ከማይወሰዱ ቃል በቃል ከማይታመኑ ጥቅሶች መካከል አንዱ ነው። ማንም ክርስቲያን ይህንን ቃል በቃል አያምንም። ኢየሱስ ክርስቶስ ከራሴ አንዳች ላደርግ አይቻለኝም የሚል ጥቅስ ነው። ማን ነው የሚያምነው? እንደዛ ብሎ የሚያምን ክርስቲያን አለ? ኤፍሬም እንደዛ ብሎ ያምናል? ለምን እንዳልጠየቃቸው አልገባኝም። ግን በቃ ሙስሊሞች የሚያነሱት ጥቅስ ነው በመጀመሪያ ደረጃ ማለት ነው። ፍቺ የሚያስፈልግ ጥቅስ ነው። ያ ማመሪያ ያስፈልጓል። በጣም እሱ ቃል በቃል አምኗለሁ ስላለ አንተ ከፍ ብለህ ቢጠይቀው በጣም አሪፍ ነበር። ያምናል ወይ የሚለውን ማለት ነው። ብዙዎቹ የሚጠቅሱትን ጥቅስ አያውቁም። እና ሐዋርያ ስራ ላይ ለምሳሌ ሐዋርያ ስራ ላይ 16:31 ላይ ያለውን አንተ ብቻ ይመና አንተም ቤተሰቦችን ትድናላችሁ የሚል ቤተሰቦች አምኖ ይድናሉ የሚል የለም። አንተ ብቻ ይመን ነው የተባለው። አሁን ሙስሊም ሆኖ ቤተሰቦች እኔ በምን ይድናሉ?
እንደዛ ያምናሉ እነሱ አያምኑ ግን እምነት ብቻ ለማለት እሱን ጥቅስ ይጠቅሳል ብዙ ጥቅሶች አያምኑ መልሳችሁ ቢጠይቋችሁ ማለት ነው እና አንዳንዴ እናንተም አስተውሉ ለማለት ነው እንትን እነሱ የሚጠቅሱት እምነት ቃል በቃል ያምናሉ የሚለውን ለእነሱ ትምህርት ብቻ ሲመቻቸው ነው እንትን የሚሉት እሺ ያ ሰላሙ ነው በጣም የሚጨነቁልኝ ወንድሞች እንዳሉ እያየ ነው ይህ ሰው ላያችን ላይ ከመውደቁ በፊት ብሎ ከፍ ያስባል ሰላሙ ነው ይቅርታ ቶኒ ይቅርታ ቶኒ ባይ ዘው የአራዳ ልጅ ስለሆነ ነው ሳሉ የገባው እውነት ነው ቶኒ ምርጥ ሰው ነው ጋር ሰላም ደሩልኝ